ሰላም ጤና ይስጥልን እንደምናላችሁ ውድ የኢትዮ ፊዚክስ ቻናል ቤተሰቦች ዛሬ ይዤላችሁ የመጣሁት የግሬድ 9 ዩኒት 3 ፎርስ ኤንድ ኒውተንስ ሎስ ኦፍ ሞሽን የሚለውን ሶስተኛ ክፍል ነው ይዤላችሁ የመጣሁት ከዚህ ቀደም ባሉት በሁለቱ ቪዲዮዎች ላይ ስለ ኒውተን ፈርስት ሎ ኦፍ ሞሽን ኒውተን ሰከንድ ሎ ኦፍ ሞሽን ሁክስ ሎ እንዲሁም የመሳሰሉትን ቶፒኮችን አንስተን ተወያይተናል በዛሬ ቪዲዮ ላይ የማቀርብላችሁ ስለ ፍሪክሽናል ፎርስ ነው So, ከዛ በፊት ግን ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ እንዲሁም ለጓደኞቻችሁ ሼር ማድረግ እንዲሁም የደውል ምልክቱን መጫናችሁን እንዳትረሱ እንዲሁም በቴሌግራም ቻናል ላይ የተለያዩ ጥያቄዎች ስላሉ የቴሌግራም ቻናሉ ሊንኩም የመጀመሪያው ኮሜንት ላይ አስቀምጥላችኋለሁ ጆይን ሆናችሁ ጥያቄዎችን መስራት ትችላላችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ ወደ ሌሰኑ እናመራለን ኦኬ So first let's define frictional force. So what is it? Frictional force? Frictional force is it is a force that generates when two bodies slide or solid attempt to slide over each other. ማቺ ምን ማለት ነው ይሄ? Frictional force ምንለው? Force ነው generally እንዴት ነው generate የሚያደርገው? ቦዲዎች slide ሲያደርጉ አንድ body ሌላ body ላይ እንደዚህ slide ሲያደርግ ወይም አንድ ኦብጀክት አንድ ሶሊድ ቦዲ ሌላ ኦብጀክት ላይ ሌላ ሰርፌስ ላይ ስላይድ ለማድረግ በሚሞክርበት ጊዜ በሁለቱ ሰርፌሶች መካከል የሚፈጠር ፎርስ ፍሪክሽናል ፎርስ ብለን እንለዋለን ለምሳሌ እጃችሁ እንደዚህ በሚፈትጉበት ጊዜ አንደኛው እጃችሁ ሌላኛው እጃችሁ ላይ ስላይድ ሲያደርግ ወይም ስላይድ ለማድረግ በሚሞክርበት ጊዜ በሁለቱ መዳፎቻችሁ ውስጥ የሚፈጠረው ፎርስ ፍሪክሽናል ፎርስ ብለን እንጠራዋለን ወይም ፍሪክሽን ብለን እንጠራዋለን ባጭሩ So, በሌላ definition እንዴት ልትሉ ትችላላችሁ? Frictional force is a force that opposes the relative motion of a body. የአንድ ኦብጀክትን relative velocity opposes የሚያደርግ force ነው። ለምሳሌ ወደዛ ሄድ ብለን ስንገፋው friction ወዴት ይቃወማል? ወደዚህ ይቃወማል። ስለዚህ motionን against የሆነ ወይም motionን የሚቃወም force frictional force ብለን እንጠራዋለን። It's obviously contact force ነው። So, there must be a physical contact between the two bodies. So, frictional force እንዲኖር contact መኖር ስለሚያስፈልግ that's known as a contact force ብለን እንጠራዋለን። So, frictional force actually እንዴት ይፈጠራል ብላችሁ ካላችሁ ለምሳሌ ይሄን ሰርቪስ ይሄን whiteboard ስታዩት smooth ይመስላል ግን በthrough microscope ስታዩት there are bumps አሉ bumps ምንም ማለት ነው ወጣ ገባ እንደዚህ አባጣ ጎርባጣ ትንሽ ቢሆን ይታያል ሰርፌሱ ላይ so an object አምጥቼ ስላይድ ለማድረግ በመሞክርበት ጊዜ ልክ ለምሳሌ ይሄን ማርከር ላይ ስላይድ ለማድረግ በመሞክርበት ጊዜ የማርከሩ የራሱ የሆነ bumps አለው እንደዚህ ወጣ ገባ ያሉ ሰርፌሶች አሉ so የዚህ የዋይትቦርድ እና የዚህ የማርከሩ bumpsዎች አንዱ ማርከሩ በዚህ ላይ ስላይድ ለማድረግ በሚሞክርበት ጊዜ እርስ በርስ ይቆላለፋሉ እንደዚህ ይቆላለፋሉ ሶ በሚቆላለፉበት ጊዜ በቀላሉ ሞሽኑን ሬዚስት ያደርጋል እንዳይጓዝ ያደርጋል ሶ የነዚህ መቆላለፍ በሁለቱ ኦብጀክቶች መካከል ምን እንዲፈጠር ያደርጋል ፍሪክሽናል ፎርስ እንዲኖር ያደርጋል ሶ ፍሪክሽናል ፎርስ ኤሌክትሮስታቲክ ፎርስ ነው ይባላል ኤሌክትሮስታቲክ ፎርስ እንለዋለን እስቲ ኤሌክትሮስታቲክ ፎርስ የተባለበትን ምክንያት a little explain አድርጉልኝ መልሳችሁን እታች ኮሜንት ሴክሽን ላይ ጻፉልኝ So frictional force it is static force it's electrostatic force ይባላል ለምንድን ነው እንደዚህ የተባለው reason out አድርጉልኝ reasonን comment part ላይ ጻፉልኝ እንዳትረሱት So እንቀጥል አሁን frictional force በምን affect ይደረጋል የሚለውን እኔ መጀመሪያ So frictional force it depends on two things it's affected by two things factors affecting frictional force indeed not warning each other factors frictional force affect የሚያደርጉ ለ ፋክተሮች አሉ የመጀመሪያው ፋክተር the roughness of the surface አንደኛው የመጀመሪያው roughness of the surface ስንል ምን ማለት ነው it is the measure of the texture of the surface ይሄ measure የሚያደርግልን texture of the surface እና የሚገልጽልን texture of a surface የሰርፌሱን texture ማለት like ለስላሳ ነው ወይስ ሸካራ ነው የሚለውን ነው የሚገልጽልን so friction የሚጨምረው መቼ ነው ሰርፌሱ ሸካራ ሰርፌስ ሲሆን ሸካራ ሰርፌስ ስሙዝ ያልሆነ ሰርፌስ ከሆነ more rough ሲሆን ሰርፌሱ more bumps ይኖርታል ወጣ ገቦች more ይኖርታል which means አንቆ ይዟል በቀላሉ ኦብጀክቱ አይጓዝም which means resist የሚያደርገው ፎርስ ይጨምራል እሱም frictional force ነው frictional force ይጨምራል ማለት ነው
ነገር ግን ስሙዝ ሲሆን ሰርፌሱ ለስላሳ ሲሆን ሰርፌሱ የሚኖር ፍሪክሽን አነስተኛ ይሆናል ፍሪክሽናል ፎርስ ይቀንሳል ማለት ነው ሶ ራፍነስ ሲጨምር ፍሪክሽን ይጨምራል ራፍነስ ሲቀንስ which means ስሙዝ ሲሆን ፍሪክሽናል ፎርስ ይቀንሳል ለምሳሌ አሁን በረዶ ላይ በኖርማል ጫማዎቹ ለመጓዝ ስትሞክሩ ያንሸራቱ ይጥላችኋል በረዶ ላይ ይሄ የሚሆነው ለምንድን ነው በረዶን ሪሌቲቭ ስናየው በጣም ለስላሳ ነው ለስላሳ ሆነ ማለት በምሶቹ ሪሌቲቭ ይቀንሳል ስለዚህ በቀላሉ ዛጋ ያለው ፍሪክሽን አነስተኛ ስለሆነ መጓዝ ይከብዳል ስለዚህ ፍሪክሽናል ፎርስ ቢጨምር ራፍነስ ይጨምራል ነው ሶ ሸካራ የሆነ ሰርፌሶች ሞር ፍሪክሽናል ናቸው ሲንስ ዴ ሃቭ ሞር ቦምፕስ ሶ ዩዝታል ኦብጀክቱን ያዝ ስለሚያደርጉት ሞር ፍሪክሽናል ፎርስ ይኖረናል ራፍ ሰርፌስ ላይ ሁለተኛው ፋክተር ደግሞ ምንድነው ብለን ምንለው ኖርማል ፎርስ ነው ሁለተኛው ፍሪክሽንን አፌክት የሚያደርገው ፋክተር ኖርማል ፎርስ ብለን የምንለው ነው ይሄ ኖርማል ፎርስ በተለያዩ መጻፎች ላይ የተለያየ ሪፕሬዘንቴሽን ይኖራል አንዳንዱ ላይ FN ይላል አንዳንዱ ላይ N ብቻ ይላል it doesn't matter ዋናው ሐሳቡ ነው so ሁለተኛው ኖርማል ፎርስ ነው ኖርማል ፎርስ ብለን የምንለው it's a force which presses two surfaces together ሁለት ሰርፌሶችን አጣብቆ የሚይዝ force ምን ይባላል normal force ወይ ምን ማለት እንችላለን it's a force perpendicular to the surface the surface ምን ይሆነ perpendicular ወይም 90 ዲግሪ የሚሰራ ማለት ነው ለምሳሌ ይሄ horizontal surface ቢኖራችሁ የሆነ block እዚ ላይ ቢቀመጥ ይሄ block ከሰርፌሱ ጋር አጣብቆ የያዘልኝ force አለ so ይሄ አጣብቆ የያዘው force ለሰርፌሱ ለዚ horizontal surface it makes 90 degree so ይሄ ሁለቱን ብሎኩና መሬቱን እንደዚህ አጣብቆ የያዘው ፎርስ በመካከላቸው ያለው ፎርስ ምን ይባላል normal force ብለን እንጠራዋለን that's normal force እንዳትረሱ normal force is a force which presses two surfaces together and it's always perpendicular to the surface ለሰርፌሱ ምንድነው perpendicular ማለት 90 ዲግሪ ከሰርፌሱ ጋር 90 ዲግሪ የሚሰራ ፎርስ ነው normal force ብለን የምንለው so ይሄ normal force friction and beta affects yaragwal it's directly proportional so frictional force is directly proportional to the normal force min malese no normal force more sichemer frictional force ichemral normal force sikennes normal force ichemer frictional force ichemral normal force sikennes frictional force yikennesal malese no ihin bekelal example asayachualo lemisali ejjachun and ejjachu lela ejjachu le indezi bemetfetekubet gize friction silalle ejjachu yimokal we migilal ይሄ እንዲሆን የሚያደርገው ፍሪክሽናል ፎርስ ነው ሰውስቲ ራሳችሁ ቼክ አድርጉት ይሄን እጆቻችሁን በጣም አጣብቃችሁ ስትይዙ ነው ወይስ ላላ አድርጋችሁ ስትይዙ ቶሎ እጃችሁ ሚክለው በጣም ፕረስ አድርገን ስንይዝ which means normal force ይጨምራል ሁለቱም ሰርፌሶች አጣብቆ የሚይዘው ፎርስ በመስሎቻችን ኤክሰርት የምናደርገው ፎርስ ያ normal force ነው ለሁለቱም መዳፎቻችን so በጣም ፕረስ አድርገን ስንይዘው more ቶሎ እጃችን ይገላል ላላ አድርጋችሁ ስታደርጉት ግን a little takes time ጊዜ ይወስዳል so normal force ሲጨምር friction ይጨምራል normal force ሲቀንስ frictional force በዛውም ልክ ይቀንሳል ማለት ነው ይሄን easily ማየት ትችላላችሁ ለምሳሌ በጣም ትልልቅ የሆኑ ኦብጀክቶች አሁን በhorizontal surface ላይ አሁን በዚህ grid level ላይ normal forceን በተለያዩ ቦታዎች ላይ ምን እንደሚመስል እናወራለን grid 7 ላይ ግን normally horizontal surface ላይ ያለው normal force አይታችኋል so ለምሳሌ horizontal surface ላይ አንድ ኦብጀክት ሲገመት normal forceው ከweight ጋር እኩል ይሆናል so more weightው ሲጨምር more normal forceው ይጨምራል ይሄን እናያለን በደንብ ዲቴል እናወራበታለን ይሄኛው ላይ ነገር ግን አንድ ኦብጀክት በጣም ከባድ ሲሆን በጣም more weight ሲኖረው ከመሬቱ ጋር የሚጣበቅበት ፎርስ ይጨምራል so more weight ያላቸው ፎርሶች more normal force አላቸው which means more ከመሬቱ ጋር ይጣበቃል more friction ይኖራል በቀላሉ መጓዝ አይችልም more press አድርጎ ስለሚይዘው ማለት ነው so normal force frictional force ጋር ያላቸው relation directly proportional ነው so ከዚህ ከሁለቱን ፎርሶች እርስ በርስ ብታካፍሏቸው which means over normal force ብታረጉት frictional forceአችን we will get some constant that constant is known as coefficient of friction it is known as coefficient of friction planetar wala coefficient of friction ይባላል
ይሄ coefficient of friction it is the ratio of frictional force to normal force. Frictional force ለnormal force ይካፈል የሚሰጠን ratio coefficient of friction ተብሎ ይጠራል. denote የሚደረገው is by letter mu. mu-ን በመጠቀም represent እናደርጋለን. mu-ን ነው የምንጠቀመው. so እዚህ ጋር ሁለቱም forces ናቸው. ስለዚህ frictional force unit newton ነው. normal force-ም force ነው. it's obviously measured by newton. so newton በnewton ስለሚጠፋ mu unitless ነው. unit አይኖርም በቁጥር ብቻ ነው የሚገለጸው. it's a unit less or dimensionless no dimensionless እንለዋለን dimensionless ማለት ምን ማለት ነው dimensional expression የለውም ማለት ነው ባጭሩ ስለዚህ simply unitless ማለት ይችላል ዩኒቶቹ ስለሚጣፉ it's a ratio of two forces የሁለት ሰርቪሶች መካከለ ያለው በሁለት ፎርሶች መካከለ ያለው ratio ነው የሚያሳይ ስለዚህ ኒውተን በኒውተን ስለሚጣፋ unitless ይሆናል so mu ደግሞ it refers to what the friction between two surfaces both surfaces መካከለ ያለው frictionን represent ያደርግልናል so criss cross ብታረጉት ይሄ በዚህ ሲባዛ ምን ይሆንላችኋል frictional force ምን ይሆንልናል mu times normal force ይሆንልናል so generally frictional force ምን ፈልገው በዚህ ፎርሙላ ይሆናል እንዳትረሱት so frictional force ማለት coefficient of friction times normal force this is how we get frictional force አሁን types of friction እናውራ normal force በተለያየ ኬዞች ላይ የምናይ ይሆናል ወደ example ወደ calculation part ስገባ አሳያችኋለሁ ይሄኛው so ይሄን ካለን friction በሁለት ከፓርት ይከፈላል ሁለት አይነት frictional force አለ frictional force divided into two the two types of frictions are known as static and kinetic blender actually we have a static friction and then kinetic friction ይባላል kinetic friction በሌላ ስም dynamic friction ይባላል ላይ ና make friction ብለን እንጠራው ነው static friction ይባላል static friction እንዴት ነው represent የሚደረገው f s እንላለን static and represent ለማድረግ kinetic and demo represent ለማድረግ fk ይሆንላችኋል so static እና kinetic እንደዚህ ነው represent የሚደረገው so the word static by itself means at rest ማለት ነው static ስትሉ at rest ነው የሚገልጽላችሁ kinetic ስትሉ ደግሞ ምን ማለት ነው moving ማለት ነው dynamic ወይም kinetic ማለት moving ማለት ነው so static friction የሚባለው static friction ብለን እንጠራው it's a frictional force between two bodies in contact when one object tried to move on another surface but it is not moving ከመንቀሳቀሱ በፊት ያለ ማለት ነው ይሄ ከመንቀሳቀሱ በፊት እንዳትረሱ you can say it's a frictional force between two objects that are in contact and try to move over each other but not yet moving በሁለት ኦብጀክቶች በኮንታክት ኦብጀክቶች መካከለ ያለ ፍሪክሽን ፎርስ ነው አንዱ ላይ ለመጓዝ በሚሞክርበት ጊዜ የሚፈጠር ፎርስ ነው ነገር ግን በዚህ ጊዜ እንግስቃሴ አይጀምርም እንግስቃሴ ከመጀመሩ በፊት ያለው ፍሪክሽን ነው this is the friction before body starts to move እንግስቃሴ ከመጀመሩ በፊት ያለው ፍሪክሽናል ፎርስ ምን ይባላል ስታቲክ ፍሪክሽን እንለዋለን እንግስቃሴ ከመጀመሩ በፊት ስላይድ ከማድረጉ በፊት ላይክ ለምሳሌ ይሄን ማከር እዚህ ጋር ስላይድ ለማድረግ በመሞከርበት ጊዜ እንግስቃሴ ከመጀመሪ በፊት ያለው በሁለት ሰርፌሶች መካከለ ያለው ፍሪክሽን ስታቲክ ፍሪክሽን ይባላል ይሄ ፍሪክሽን ምንድነው የሚያደርገው ኢትስ ሬዚስ ቦዲ ዱ ኖት ሙቭ ምንድነው የሚያደርገው እንዳይንቀሳቀስ ነው ሬዚስ የሚያደርገው ኢት ኦፖዝ the body to stay at rest ማለት ነው which means እንዲቆይ በእረፍት ላይ እንዲሆን እንዳይንቀሳቀስ ነው resist የሚያደርገው ይሄ ነው እንቅስቃሴ እንዳይጀምር look ለምሳሌ ረብሰት ታረጉት እጃችሁ እንቅስቃሴ እንዳይጀምር እጃችሁ ላይ slide እንዳያደርግ ነው resist የሚያደርገው እንቅስቃሴ እንዳይጀምር resist የሚያደርግ friction ምን ይባላል static friction ይሄ እንቅስቃሴ ከመጀመሩ በፊት ያለው friction ነው እንዳይንቀሳቀስ ነው እንዳይጓዝ ነው የሚያደርገው so this is what we call static friction in normal i think ግልጽ ነው ያስባል so ይሄ static friction ነው calculate የምታረጉት you have to use ይሄኛው formula ነው የምትጠቀሙት coefficient of static times normal force ማለት ነው ባጭሩ so this is how we get static friction so static friction maximum volume ምን ተብሎ ይጠራል limiting friction ብለን እንጠራዋለን limiting friction የሚባለው limiting friction limiting friction is this one is the maximum value of static friction
maximum value no yeah static friction maximum value mini para limiting friction and right ይህ friction exactly like objectu linnesa sil inqisqasi like lijemir sil yallechwa ya frictional force limiting friction and right static friction no get ya maximum value no misetay so that's what we call it limiting friction tablo iteral the maximum value of static friction is known as limiting friction and right one ሁለተኛው እንዳልነው እዚጋ kinetic way dynamic friction mineral ይሄ ደግሞ it's a frictional force between two objects when they are in motion ይሄ ደግሞ ምን አይነት ነው when it is in motion እንቅስቃሴ ላይ ባሉ objectsዎች ባሉ surfaces መካከለ ያለ friction እንቅስቃሴ ላይ ለምሳሌ ይሄን marker እዚጋ slide ላይ ማረግበት ጊዜ እንቅስቃሴ ላይ ያለ በtableውና I mean በboardውና በዚህ በ markerው መካከለ frictional force አለ ይሄ እንቅስቃሴ ላይ ያለ speed እንዳይጨምር speed እን resist የሚያደርግ እንዲዳከም የሚያደርግ ነው ይሄኛው ይሄ when it's in motion on that surface so kinetics in it is the frictional force between two objects sliding over each other ይሄ slide በሚያደርጉ አንዱ object ሌላ object ላይ slide በሚያደርግበት ጊዜ እንቅስቃሴ ላይ ባሉ objectsዎች መካከለ ያለ friction ነው kinetic friction ብለን እንለው this is in motion don't forget that this is before starts in motion ይሄ ከመንቀሳቀስ ከመጀመሩ በፊት ሲሆን ይሄ ግን እንቅስቃሴ ላይ ያለ friction ነው የሚያሳይ so ይሄ ምንድነው የሚያደርገው ስፒድ እንዳይጨምር ስፒዱን ወይ እንቅስቃሴውን ነው የሚቀበመው ይሄ ግን ከመንቀሳቀስ በፊት ነው ያለው እንቅስቃሴ እንዳይጀምር ነው ሬዚስት የሚያደርገው ይሄኛው ይሄ ስፒድ እንዲቀንስ ይሄ እንቅስቃሴ እንዳይጀምር ነው የሚያደርገው so በቀላሉ kinetic friction እንዴት መፈለግ እንችላለን mu times normal force ነው እዚህ ጋር ምን ተቀመው mu of kinetic friction times normal force ብለን ነው የምንፈልገው this give us coefficient I mean kinetic friction ይሰጣል እንዳትረሱ እንዲሁም መርሳት የሌለባችሁ ነገር ሁሌ static friction ከማን ይበልጣል ከkinetic friction ይበልጣል ለምሳሌ ይሄን explain ለማድረግ ይሄን explain ለማድረግ ቀላል expression ልስጣችሁ like አንድ መኪና እንቅስቃሴ ያልጀመረ መኪና አለ ብላችሁ አስቡ ይሄን እንቅስቃሴ ያልጀመረ መኪና ምን ያደርጋችሁት ነው እየገፋችሁት ነው like you want to make this car to move ለማንቀሳቀስ እየገፋ ነው ይሄ ለማንቀሳቀስ እየሞከረ ነው this is case 1 ሁለተኛው ደግሞ እንቅስቃሴ ላይ ያለ እየተጓዘ ያለ መኪናን እንቅስቃሴው እንዲቀጥል መግፋት ይሄ እንቅስቃሴ ላይ ያለው መኪና መግፋት እዚህ ጋር ደግሞ ያልተንቀሳቀሰ መኪናን መግፋት so የትኛው ይቀላል አሁን ለእናንተ የቆመን ኦብጀክት ማስነሳት ወይስ እየተጓዘ ያለው ኦብጀክት እንዲጓዝ ማድረግ የትኛው ይቀላል obviously የሚጓዘውን ኦብጀክት እየገፉ መሄድ በጣም ቀላል ነው የቆመውን ከመንቀሳቀስ ይልቅ የሚጓዘውን በዛ እንቅስቃሴ ላይ እንዲቀጥል ማድረግ ይቀላል ይሄ ለምንድን ነው የሚሆነው የቆመ ኦብጀክትን ስትገፉ ከፍተኛ የሆነ resist የሚያደርጋችሁ ፎርስ አለ ይሄ static friction ምንለው ነው so objectu እንዳይንቀሳቀስ በጎመውና በመሬቱ መካከል አንቆ የሚይዘው ከፍተኛ የሆነ frictional force አለ that's what we call static friction ምንለው እሱ ነው kinetic friction ምንለው ግን በእንቅስቃሴ ላይ ባሉ ኦብጀክቶች መካከል ያለ friction ነው ይሄ more እንደዚህኛው ትልቅ አይደለም ቫልዩ ይሄኛው more resist ያደርጋል so static friction ሁሌ ከkinetic friction ይበልጣል እንዳትረሱ ይሄ ማለት ደግሞ ምን ይጠቁመኛል coefficient of static is greater than coefficient of kinetic friction እንዳትረሱ so ይሄን ይመስላል በstatic እና በkinetic friction መካከለ ያለው relation ይሄን ይመስላል so ይሄን ካወራን አሁን frictional force እንዴት calculate ማድረግ እንችላለን ወደ ፎርሙላው normal force በተለያዩ ኬዞች ላይ ምን ይመስላል የሚለውን በደንብ አሳያችኋለሁ በደንብ ተከታተሉ so basic grid level ላይ the grid line ላይ frictional force በሁለት አይነት surfaces ላይ በደንብ detail እናወራለን አንደኛው horizontal surface ሁለተኛው ደግሞ በኢንክላይን surface ላይ friction ምን እንደሚመስል በደንብ እናያለን generally frictional force እንዴት ነው የሚፈለገው by multiplying mu with normal force mu ማለት coefficient of friction በnormal force ሲባዛ frictional force ይሰጣል ይሄ root ፎርሙላችን ነው በቃ ዋናው መሰረቱ ይሄ ነው ይሄን በመጠቀም እንዴት ዲሰማይ እንደምናረግ አሳያችኋለሁ so የመጀመሪያው ምናየው lower grid ላይ በተማራችሁት መሰረት along horizontal surface along a level horizontal surface ላይ level በሆነ horizontal surface ላይ frictional force ወይም normal force ምን ይመስላል የሚለውን እናያለን so the first case friction on horizontal surface horizontal surface ላይ frictional force ምን ይመስላል የሚለውን በደንብ እናወራለን so ይሄን ዲተርማይን ለማድረግ let's draw a free body diagram እንሳል
ይሄ ሆሪዞንታል ሰርፌስ ነው ብላችሁ አስቡ። እዚህ ሆሪዞንታል ሰርፌስ ላይ የሆነ እንደዚህ አይነት ብሎክ አለ። ይሄን ብሎክ ነው ማንሸራተተኛ መንፈልገው። ሶ ይሄን ብሎክ ሆሪዞንታሊ የቁጥታችሁት ነው በሆነ ፎርስ ብላችሁ አስቡ። So we just pull this block to the right with some amount of force F. በሆነ F በሆነ ፎርስ የቁጥታችሁት ነው። እናንተ ወደዚህ ስስቡት obviously ማን ይቃወማችኋል? ፍሪክሽን በተቃራኒ አቅጣጫ ይቃወማችኋል። እናንተ ወደዚህ ና ብላችሁ ስትጎትቱት ፍሪክሽን ደግሞ ወደዛ ይቃወማል። አይሄድም ብሎ ሬዚስት ያደርጋል። So frictional force ቤት በኩል ይኖረኛል ወደ ግራ ሳይዝ ይሆናል። ወደ ቀኝ ስጎትቱት ወደ ግራ ነው የሚሆነው ማለት ነው። Then ሌላ ተጨማሪ ፎርሶች አሉ እዚህ ብሎክ ላይ። አንደኛው ፎርስ በግራቪቲ ወደ ታች የሚሳብበት ፎርስ ነው። ይሄ ፎርስ የብሎኩ ምንድነው ዌይት ብለን የምንወስደው ነው። always gravitational force when weight of a body always point toward the center of the earth. ስለዚህ ሁሉ ወደ ታች አክት የሚያደርግ ዌይት አለ ወይም gravitational pulling force አለ። ሌላኛው ፎርስ ደግሞ ይሄን ብሎክ ከዚህ ሰርፌስ ጋር አጣብቆ ያያዘ ወደ ላይ ያለ ለሰርፌሱ perpendicular የሆነ ሌላ ፎርስ አለ። ይሄ ፎርስ ማን ይባላል? normal force ብለን እንጠራዋለን። so አሁን ምን ፈልገውኛ የዚህን frictional force magnitude እንዴት እንደምንፈልግ ነው። so frictional force obviously ምንድነው? mu times normal force mu constant ነው ይሰጣችኋል ይሆነባል። ነገር ግን normal forceን ማወቅ መቻል አለበት። so normal forceን እንዴት ነው ማውቀው የሚለውን ነው ማሳያችሁ። so ይሄን ለማወቅ ሁሌ መርሳት የሌለባችሁ newton second law of motion is a basic law so እንዳትረሱት በደንብ። so ይሄን ኦብጀክት እንዲህ ስትጎትቱት የሚጓዘው ወዴት ነው? ሆሪዞንታሊ ወደ ቀኝ ይጓዛል። ፍሪክሽን ወደዚህ ቢቃወሙ ወደዛ ይሄዳል። ሶ እንቅስቃሴው ያለው ይሄ y አክሲስ ነው፣ ይሄ x አክሲስ ነው። ሶ በx አክሲስ በኩል ነው እንቅስቃሴ የሚኖረው። በy አክሲስ በኩል ምንም አይነት ሞሽን የለም ማለት ነው። ሶ በy በኩል ምንም አይነት አክሰለሬሽን የለም። ሶ በy በኩል ያለው አክሰለሬሽን ምን ይሆናል ማለት ነው? በy በኩል እንቅስቃሴ ስለሌለ በy በኩል ያለው አክሰለሬሽን አባአሉ y አክሲስ would be zero። ምክንያቱም ቨርቲካሊ አይንቀሳቀስም። እየጎተትኩት ያለው ይሄን ኦብጀክት ወዴት ነው? ሆሪዞንታሊ ነው እየተጓዘ ያለው። ቨርቲካል ሞሽን የለኝም። ሶ በy በኩል ያለው አክሰለሬሽን 0 ነው። ምክንያቱም በy በኩል እንቅስቃሴ ከሌለኝ በy በኩል ያለው አክሰለሬሽን 0 ነው። ሶ በy በኩል ያለው ኒውተን ሰከንድ ሎ ኦፍ ሞሽን እንጠቀም። ኒውተን ሰከንድ ሎ ኦፍ ሞሽን ለy በኩል አሎንግ y አክሲስ በኩል ያለውን ስንወስድ ኔት ፎርስ ኢኳልስ ቱ ማስ ታይምስ አክሰለሬሽን ነው የሚለው ኒውተን ሰከንድ ሎ ኦፍ ሞሽን። But I want to consider only the y components, which means boy በኩል ያለውን እንቅስቃሴ ማየት ይፈልጋል። So boy በኩል ያለው acceleration ay እንለዋለን። So አሁን እዚህ ጋር boy በኩል ያሉ ሁለት ፎርሶች አሉ። አንደኛው due to gravity ወደ ታች ያለው weight ሲሆን አንደኛው ደግሞ normal force which is acting upward direction። So boy በኩል ያሉ ፎርሶች እነዚህ ሁለቱ ናቸው። ስለዚህ በሁለቱ ፎርሶች ተደምረው ma ነው የሚሰጡኝ። so ወደ ላይ ያለው ለምሳሌ normal force ላድርገው positive ነው ወደ ላይ፣ ወደ ታች ደግሞ weight አለ። ወደ ታች ስለሆነ ተቃራኒ ስለሆነ አንዱ negative አንዱን positive አድርጓል። so that is mass times acceleration። ነገር ግን እዚህ ጋር ምን ብለናል? በy በኩል እንቅስቃሴ ስለሌለ በy በኩል ያለው acceleration 0 ነው። so 0 ሲባዛ በማስ ምን ይሰጣቸዋል? 0 ይሆንላቸዋል። so normal force minus weight equals to 0 ሆነልኝ። so እነዚህ ይሄ 0 የመጣበት ዋነኛ ምክንያት ለምንድነው? ኦብጀክቱን ሆሪዞንታል ስትጎትቱ በy በኩል እንቅስቃሴ የለም። በy በኩል እንቅስቃሴ የለም ማለት በy በኩል ምንም አክሰለሬት አያደርግም። so የy ኮምፖነንቶቹ ተደምረው 0 ይመጣሉ ማለት ነው። so አሁን normal force ለመፈለግ weight-ን ወደዛ እናሻክሯለን። ምን ይሆንልናል? normal force equals to weight of the body ይሆንላችኋል ማለት ነው። so normal force በዚህ ማወቅ እንችላለን። so normal force ምን ይሆንልኛል ማለት ነው? ከweight ጋር እኩል ይሆናል which is mass times acceleration ብለን እንወስዳለን። ይሄ ምን ይሰጠኛል? normal force when a body moves on horizontal surface አለቀ። so normal force ከማን ጋር እኩል ይሆናል? ከweight ጋር እኩል ይሆናል። ስለዚህ sorry ይሄ weight ማለት mg ነው። ይሄን mg ብለን ነው የምንወስደው። mass times gravitational acceleration እንደዚህ ይሆንልናል ማለት ነው። so weight ከማን ጋር እኩል ይሆናል? ከnormal force ጋር ይሄን ይመስላል። so normal force አወኩኝ ማለት frictional force መፈለግ ከዚህ በኋላ አይከብደኝም። so frictional force ማለት ደግሞ ምን ማለት ነው? mu times normal force። so normal force በማተተካ በweight። ስለዚህ mu times weight ይሆንላችኋል። that is mu times mg ብላችሁ መፈለግ ትችላላችሁ። ስለዚህ ይሄን ይመስላል። ይሄ መቼ ነው? when a body travels on horizontal surface። so እንደዚህ አድርገን ካልኩሌት
ማርክ እንችላለን ማለት ነው when the surface is horizontal surface mg ብለን ነው የምንወስደው normal force mu mg ብላችሁ ነው የምትሰሩ ይሄን ግሬድ 7 ላይ ተምራችሁታል አሁን እዚህ ጋር ተጨማሪ ከነ ያወራነው እንዴት normal force ከወይት ጋር እንደሆነ በደንብ አሳይቻችኋለሁ so this all about so sti normal the horizontal surface like example which in certain with the inclined plane line እናመራለን so እዚህ ጋር ለምሳሌ ሁለት ኤግዛምፕሎች አሉ ምን ያለ የሚጀምረው the coefficient of kinetic friction between the rubber and the asphalt is 0.2 this is coefficient of kinetic friction so givenachile like, ምን እንወስዳለን given እናውጣ መጀመሪያ እንዲቀለ givenachile like, mu of kinetic friction ተሰጥቷቸዋል mu of kinetic friction is given by 0.8 then calculate the force of friction acting on the rubber block of mass 2 kg mass us ተሰጥቷቸዋል 2 kg and as it's pulled along a level road as the steady speed so level road line is እየተጓዘ ያለው so required አጭ ምን ያህል frictional force ይኖረዋል ለሚለው so the surface una bezi rubber the plastic mekakkel yello frictional force min ayinet no so obviously mitasubt indezay ent object no yetegutete no selezi horizontal surface la yesab no so horizontal surface la level road line no mira selezi level road ketebale horizontal surface no indi no yegutete no yalle no so wedezi ngutete wedezi demo betekarani mindina yeah force of friction acting wedezi yetegwaze no wedezi betekarani yegdacha frictional force al so ወደ ታች weight ሲኖረኝ ወደ ላይ ደግሞ ምን አለኝ normally normal force አለ so እዚህ ጋር g is in terms of 10 meter per second square so solution አጭ ላይ የተፈለገው kinetic friction ነው since it's in motion we use mu k times normal force ነው so only horizontal surface ላይ ስለሆነ በቀላሉ mu k mg ብለን እንሰራለን ምክንያቱም normal force ከweight ጋር እኩል ሆነ እዚህ ጋር ወሰናል horizontal surface ላይ ሲሆን so mu k is enough 0.2 times 2 kg times 10 meters per second squared you know like that the chitin is 10.2 but total 2 times 2 that would be 4 newton force you know again so frictional force 4 newton force resist ያደርጋል ማለት ነው ይሄን ይመስላል kinetic friction ወይም normally frictional force horizontal surface ላይ እንደዚህ በቀላሉ calculate ማድረግ እንችላለን okay ሁለተኛው example ምን ይላል a 10 kg block is placed on a table so ምንድነው የተሰጠኝ given in ላውጣ ምንድነው የሚለው a 10 kg which means mass is given by 10 kg and you placed on a table if the horizontal force acts on a body horizontal force applied force አለኝ ይሄ applied force ስንት ነው 32 newton exerted ተደረገበት then the frictional force ደግሞ ተሰጥቶኛል frictional force ስንት ነው ተብላችኋል 7 newton is present between the table and the block calculate the acceleration of the block nimila so required mundna bemin yahal ihi accelerate yaregal ihi block no itebalo so easily understand in the tarabut be diagram lekeyirlachu yihun endeze net table allay ezi table lay yihun block alle ihi block yitenshiratete no ወደ ሆሪዞንታል እየተጎተተ ነው በምን ያህል ፎርስ ነው እየተጎተተ ያለው በ32 ኒውተን እየተጎተተ ነው ወደዚህ እናንተ ስትጎቱ በ32 ኒውተን ፍሪክሽን ደግሞ ወደ ተቃራኒ በምን ያህል እየተቃወመው ነው በ7 ኒውተን እየተቃወመው ነው ተብላችኋል ሶ አሁን የተፈለገው ወደዚህ እየተጓዘ ነው ኦብቪስሊ በዚህ በኩል ያለው ፎርስ ለምን ወደዚህ ይጓዛል ሶ ወደዚህ የሚጓዝ ከሆነ በምን ያህል ነው አክሰለሬት ያደረገ የሚጓዘው ነው ጥያቄው አክሰለሬት የሚያደርገው በምን ያህል ነው ሁሌ እንደዚህ አይነት ጥያቄ ስትጠየቁ አክሰለሬሽን ፍሪክሽናል ፎርስ ላይ አክሰለሬሽን ስትጠየቁ በሚጓዝበት ዳይሬክሽን ያሉ ፎርሶች ተደምረው እኩል ይሆናል ማስ ታይምስ አክሰለሬሽን ብላችሁ ኒውተን ሰከንድ ሎው ኦፍ ሞሽንን ተጠቀሙ ሶ አሁን ይሄን እንቅስቃሴ ቤት አክሲስ ነው በኤክስ አክሲስ ነው በዋይ አክሲስ ምንም አይነት እንቅስቃሴ የለኝም እዚህ ጋር እንዳወራችሁ ወደዚህ የምትጎቱት ከሆነ የሚጓዘው በኤክስ አክሲስ ላይ ብቻ ነው በዋይ አክሲስ እንቅስቃሴ የለም ሶ አክሰለሬሽናችንን ቢኖረን ቤት በኩል ነው ማለት ነው በኤክስ አክሲስ በኩል ነው ሶ ዘ ሰሚሽን ኦፍ the summation of force along x equals to mass times acceleration ብለን ነው የምንፈልገው እቺን a ነው የምንፈልጋት acceleration የሚያደርገው በዚህ አቅጣጫ ነው እንዲሁ vertical አይደለም የሚጓዘው horizontal ነው so horizontal በኩል ያሉ ፎርሶች ተደምረው ma ብለን እንወስዳለን ወደ ላይ normal force አለኝ ወደ ታች weight አለኝ
we don't need these two forces and these two forces am fellegachum mekniyatum bwaay bekul silan hone inkisqasiyo yallo be x bekul so be x bekul yallo forces indale tedemiro ma bilen no minasabu kulli accelerations teyeku bendizeynet method no misarut newton second law of motion tilik mina yichawotal indatrezu so kulli accelerate bemnehle yadegal tewlachu teyeku kulli mitwosdut inkisqasiyo ballebet direction yallo forces sidemeru ma bilen no sdalen from newton second law of motion astaw then በእንግስቃሴው ወደዚህ እየተካሄደ ነው so ወደዚህ ያለው ፎርስ ፖዚቲቭ አልገነሰም ምክንያቱም አክሰለሬሽኑ ወደዚህ ፖዚቲቭ ስለሆነ ብለን እየወሰደ so በዚህ በኩል ያለው ፎርስ ፖዚቲቭ f ይሆንልናል then ወደ ላይ ወደ ተቃራኒ የሚጎትተው ደግሞ ማለት ፍሪክሽናል ፎርስ አለ በተቃራኒ አቅጣጫ ፍሪክሽናል ፎርስ ይቃወማል that's mass times acceleration ይሆናል so acceleration ስለሆነ የምንፈልገው over mass ታረጉታላችሁ mass በmass ሲጣፋ ምን ይቀራችኋል acceleration ይቀራችኋል equals to applied force minus frictional force divided by mass ይሆናል applied force ስንት ነው የተሰጣችሁ እዚህ ጋር 32 ኒውተን ነው ሲቀነስ frictional force ስንት ነው 7 ኒውተን ነው ሲካፈል ማሱ ደግሞ 10 ኪሎ ግራም ነው so እነዚህ ሁለቱን ስታቀናኑት 25 ሲካፈል 10 2.5 meter per second squared ይሆናል ምክንያቱም የላይኛው ሲቀናነስ ኒውተን ይሆናል ኒውተን ማለት ደግሞ ኪሎ ግራም meter per second squared ነው ኪሎግራም በኪሎግራም ስለሚጣፋ ሜትር ፐር ሰከንድ ስኩዌር ብቻ ይቀረኛል ይሄን ምሳሌ አክሰለሬሽኑ በጣም ኢዚ ነው አስተውሉ ሆሪዞንታል ሰርፌስ ላይ አንድ ኦብጀክት እየተጓዘ ነው ከተባለ ሁሌ ላይክ ወነ አፕላይ ፎርስ እየተጓዘ ነው ከተባለ አፕላይ ፎርስ ወደዚህ ከሆነ ፍሪክሽን ወደዚህ ነው ሶ ሁሌ የምትጠየቁት ላይክ አክሰለሬሽን ከተጠየቀ ኢዚሊ እንቅስቃሴው ያለው በኤክስ አክሲስ በኩል ነው ያለው ሶ ተሚሽን ኦፍ ፎርስ አሎንግ ኤክስ ኢኳልስ ቱ ማስ ታይምስ አክሰለሬሽን ብላችሁ ከዚህ ላይ acceleration መፈለግ ይችላል ኦቨርማስ እናደርጋለን እዚህ ጋር እንደምራቸው ኮንሲደር እናደርገው በዚህ ጊዜ ሁለቱ ፎርስ ብቻ ስላሉ ሁለቱ ፎርሶች ደምረን ma ይሆናል ብለን በዚህ አይነት ሚንስ ሶልቭ ማድረግ ይቻላል አይ ቲንክ የተወሰነ አንደርስታንድ እንዳደረጋችሁ ተስፋ አደርጋለሁ ኦኬ ኤግዛምፕሎችን እንጨምር ሞር ኤግዛምፕል ባያችሁ ቁጥር ሞር አንደርስታንድ ታረጉታላችሁ ብያስባለሁ ኦኬ ምንድነው የሚለው እዚህ ጋር በተለያየ አጣይቅ ነው እዚህ ጋር ይጻፍኩላችሁ መጀመሪያ ሁለቱን ያያናቸዋሉ ይሄ ሶስተኛው ምንድነው የሚለው a man is pulling a 20 kg box with 150 newton at 60 degree from the horizontal and frictional force is 15 newton is present calculate the acceleration of the block ነው የሚለው so boxu ያለው mass ተሰጥቷቸዋል ስንት ነው የቦክሱ mass 20 kg ተሰጥቷቸዋል that's the mass of the block and you men ተሰጥቷቸዋል it exert የተደረገው force ምንድነው 150 newton ተሰጥቷቸዋል and you it's pulled at an angle of 60 degree ተብላችኋል from the horizontal a frictional force of we have a frictional force of we have 15 newton that's our frictional force so የተጠየቀው ምንድነው በምን ያህል accelerate ያደርጋል ነው አሁን እዚች ጋር አንግሉ አለች at an angle እቺ አንግል ምንድነው represent የምታደርገው የሚለው በደም አስተውላችሁ እዩ so let's draw this one first of all what is in the relevant draw narrative ይሄ horizontal surfaceአችን ይሄ ቢሆን ብሎኩ እዚህ ጋር ተቀምጦላችኋል ይሄ ብሎክ እየተሳበ ነው እየተሳበ ያለው ግን ይሄ horizontal አይደለም at an angle ነው እንደዚህ እየተጎተተ ያለው this is the applied force f ብለን ያለው ይሄኛው ነው so እንዲህ ነው እየተጎተተ ያለው ሲጎተት ግን እየተጓዘ ያለው horizontal ነው የሚያደርገው horizontal ነው አስተውሉ horizontal ነው የሚጓዘው so horizontally ወደዚህ የሚጓዝ ከሆነ obviously friction ወዴት ይሆናል ማለት ነው in opposite to the motion the opposite direction ወደዚህ frictional force ይኖረኛል ማለት ነው so ወደዚህ ነው የሚጓዘው so ወደዚህ የሚጓዝ ከሆነ ወደዚህ ነው እየተጓዘ ያለው ሙቪ ያደርጋ ያለው ወደዚህ ነው ያለው acceleration ምን ያህል ነው ተብላችሁ ትጠይቃችሁ ይሄ እየተጎተተበት ያለው angle at an angle 60 degree ነው ሂሳብ ነው አሰናንግል ኦፍ 60 ዲግሪ እየጎተተ ነው ግን ይሄ ፎርስ ወደ ሆሪዞንታል እንዲጓዝ ነው የሚያደርገው ሶ አሁን እየተጠየቀው አክሰለሬሽን ነው ሶ አክሰለሬሽን ከሆነ አክሰለሬት ያደርገ ያለው ሆሪዞንታል ነው እየተጓዘ ያለው ሆሪዞንታል ከሆነ ሆሪዞንታል ፎርሶች ናቸው ለዚህ አክሰለሬሽን መፈጠር ምክንያት የሚሆኑት ማለት ነው እንዳደረሱ መጀመሪያ ቅድም እንዳሳየኋችሁ ብሎክ ካለ እንደዚህ አይነት ብሎክ ካለ ይሄ ብሎክ እዚህ ጋር ከተቀመጠ እንዲሲ ጎተት እንዲሲ በዚህ ሳይድ ፍሪክሽን እንዳለ አውርተናል በዚህ በኩል አፕላይድ ፎርስ ካለ ሶ በዚህ በኩል ያለው አክሰለሬሽን ለመፈለግ እንደነበር ብለን ያለው ሰሚሽን ኦፍ ፎርስ ወይ ኔት ፎርስ ኢኳልስ ቱ ማስ ታይምስ አክሰለሬሽን ብለን እንፈልጋለን ኔት ፎርስ ምን እንላቸው እነዚህ ሁለቱ ፎርሶች ድምር ነበሩ አሁን ግን እዚህ ጋር እየተቆጠተ ያለው አታናንግ ነው
አታንግል ተጎተተ ማለት ይሄ ሪዛልታንት ነው። ሪዛልታንት ፎርስ ብለን ነው የምንወስደው። ዩኒት 1 ላይ እንዳወራን ሪዛልታንት ፎርስ ነው። ሶ ይሄ ሪዛልታንት ከሆነ ወደ ኮምፖነንቶች ስፕሊት ሊደረግ ይችላል። ሶ ኤክስ እና ዋይ ኮምፖነንት አለው። አሁን የዚህ ፎርስ ዋይ ኮምፖነንቱ ሳይሆን ሪስፖንሲብል የሚሆነው ለሆሪዞንታል ዲስፕሌስመንት ኤክስ ኮምፖነንት ነው ሪስፖንሲብል የሚሆነው። ስለዚህ ይሄ ኤክስ ኮምፖነንቱ ኤፍ ኤክስ እንለዋለን። ሶ ይሄ ሪዛልታንት ነው። ሪዛልታንት ሪዞልቭ እንዴት እንደሚደረግ ዩኒት 1 ላይ አውርተናል። ወደኋላ መለስ ብላችሁ ማየት ትችላላችሁ። ሶ የዚህ ሪዛልታንት ሪዞልቭ ሲደረግ ይሄ ዋይ ኮምፖነንቱ እንደዚህ እናመጣዋለን። ይሄ ኤክስ ኮምፖነንቱ ነው። ኤክስ እና ዋይ እነዚህ ናቸው። ሶ ኤክስ ኮምፖነንቱ ነው ዋናው አላማችን፣ ምክንያቱም ሆሪዞንታል ሞሽን እንዲጓዝ የሚያደርገው ኤክስ ኮምፖነንት ብቻውን ነው። ሶ ኤክስ ኮምፖነንቱ ነው ማተር የሚያደርገው። ሶ ኤክስ ኮምፖነንቱን ኮንሲደር እናደርጋለን። ሶ ምንድነው የምንለው? ዘ ሰሚሽን ኦፍ ኦል ፎርስስ ኦን ኤክስ ሳይድ ኢኳልስ ቱ ማስ ታይምስ አክሰለሬሽን ብለን ነው የምንወስደው። So summation of x components ብለን እንላቸው frictional force እና x component ነው የምንወስዳት ማለት ነው። So ይሄ ወደዚህ እንደ accelerate እንዲያደርገው የሚያደርገው ይሄ ስለሆነ acceleration ወደዚህ አቅጣጫ ያለው positive ነው ይያለው። So ወደዚህ ያለው force positive አድርገን ነው የምንወስደው። So fx positive ይሆናል። Then minus friction ወደዚህ ይቀወመዋል። Minus frictional force ታደርጋላችሁ equals to mass times acceleration። So acceleration ነው ታርጌታችን over mass over ማስ እናደርጋለን። ማስ ማስን ያጠፋዋል። ስለዚህ ምን ይሆንልኛል ማለት ነው? አክሰለሬሽን ማለት ኤክስ ኮምፖነንት ማይነስ ፍሪክሽናል ፎርስ ኦቨር ማስ ነው። ነገር ግን ኤክስ ኮምፖነንቱን ታዲያ እንዴት ነው መፈልገው የሚለውን እኔ ሪዞልቪንግን ማስታወስ። ሪዞልቪንግ ስታስታውሱ ያው ሶ ካ ቶ አለ። ሶ ካ ቶ አ ብለን ያየነው አለ። ይሄ ማለት ሳይን ማለት ኦፖዚት ኦቨር ሃይፖቴነስ ነው። ኮሳይን ማለት አድጀሰንት ኦቨር ሃይፖቴነስ ነው። ታን ማለት ኦፖዚት ኦቨር አድጀሰንት ነው። ስለዚህ አንግሉ ይሆንና 60 ዲግሪ AX ኮምፖነንቱ ነው የሚፈልገው። Y ኮምፖነንቱ ምንም አይሰራልኝም፣ ምክንያቱም እንግስቃሴ ያለው በX አክሲስ ብቻ ስለሆነ። ሶ በX በኩል ያለው ይሄ ሆሪዞንታል ኮምፖነንቱ ለዚህ አንግል አድጀሰንት ነው፣ አድጀሰንት ሳይድ ነው። ኦፖዚቱ ይሄኛው Y ኮምፖነንቱ ኦፖዚት ነው። ሶ አድጀሰንት ሳይድ ስለሆነ አድጀሰንት ከሆነ ሞስዶ ማለት ነው ኮሳይን ነው። ሶ ኮሳይን ነው ስጂ ሃይፖቴነሱ ማባዛት። ሶ ምንድነው ማድረገው? ሃይፖቴነሱን በኮስ 60 ዲግሪ አባዟል። ኢዝሊ እንደዚህ ይሆናል የምፈልገው ማለት ነው። ኤፍን ሃይፖቴነሱን በኮስ ባሉ አባዟል። ኢዝሊ ይሄን ዩኒት 1 መለስ ብላችሁ ለማስተስ ሞክሩ። ኮስ 60 ዲግሪ ማለት አድጀሰንት ኦቨር ሃይፖቴነስ ነው። አድጀሰንት ኦቨር ሃይፖቴነስ። ሶ ክሪስ ክሮስ ስታረጉት ኤክስ ኮምፖነንቱ ሃይፖቴነስ ታይምስ ኮስ ቫሉ ይሰጣችኋል ማለት ነው ኢዝሊ። ሶ እንድትጠቀሙ በኤክስ ቦታ ላይ ይሄን ሰብስቲቲዩት እናል ኤፍ ኮስ 60 ዲግሪ ማይነስ ፍሪክሽናል ፎርስ ኦቨር ማስ አድርጌ ነው የምሰራው ማለት ነው ኢዝሊ። እንደዚህ ዲተርማይን ማድረግ እንችላለን። ኤፍ ኮስ ዴታ በኮስ 60 ቦታ ላይ ኮስ 60 እንደምታውቁት 0.5 ነው። ኖርማል ፎርስ አፕላይ ፎርስ ተሰጥቷችኋል። ኤፍ ስንት ነው የተሰጠን? 150 ነው። 150 ኒውተን ተሰጥቷችኋል። 0.5 ስለምታወጣ 15 ሲባዛ በ5 የሚሆንላችሁ 15 ሲባዛ በ5 ስንት ይሆንልና 30 አይ ቲንክ 75 ነው። 75 ኒውተን ይሆንልናል። ሲቀነስ ፍሪክሽናል ፎርሱ ተሰጥቶናል። ዳት ኢዝ 50 ኒውተን። 50 ኒውተን ዲቫይድድ ባይ ማሱ ተሰጥቶናል። ስንት ነው ማስ የተሰጠኝ? 20 ኪሎግራም አረጋዋለሁ። ይሄ በዚህ ሲቀነስ ስንት ይሆንላችኋል? አይ ቲንክ 60 ነው የሚሆነው። ያ 60 ኒውተን ዲቫይድድ ባይ 20 ኪሎግራም ነው የሚሆነው። ይሄ ሲቀለል 0 በ0 ስለሚጠፋ 3 ሜትር ፐር ሰከንድ ስኩዌርድ ይመጣልናል። ይሄን ይመስላል። ሶ ሁሌ አክሰለሬሽን ሲጠየቅ እንዳትረሱ በእንቅስቃሴው ሳይድ ያሉ ፎርሶች ተደምረው ማስ ታይምስ አክሰለሬሽን ብለን እንፈልጋለን። እንደዚህ ነው የምንፈልገው ማለት ነው። ሶ አስተውሉ እንዳትረሱ። ሶ ስትደምሩ እንደዚህ አታናንግል የሚሰጥ ከሆነ መጀመሪያ ሪዞልቭ ይደረጋል። በኤክስ በኩል እንዲጓዝ ስለሚያደርገው ኤክስ ፎርሱን ነው የምንፈልገው፣ ዋዩን አያስፈልገኝም። ሶ ሪዞልቭ ስታደርጉ በሪዞልቪንግ ሜተድ አስተውላችሁ ለመስራት ሞክሩ። ሶ ኤክስ ኮምፖነንቱን ትፈልጋላችሁ፣ ኢዝሊ መስራት ይቻላል። ይሄኛውን ቀስ እያላችሁ ቪዲዮን እየመለሳችሁ ማየት ትችላላችሁ። ኢትስ ቬሪ ኢዚ። ካልገባችሁ ኮሜንት ላይ መጠየቅ ይቻላል። ኦኬ ሰው በመቀጠል እስቲ ኤግዛምፕል ቱን እንይ። ኤግዛምፕል ቱን ደግሞ ምን እንደሚል በጋራ ሶልቭ እናድርገው። ምንድነው የሚለው? a force of 200 newton acts at an angle of 30 degree on a block of mass 50 kg. so applied force ምን ያህል force exert ተደረገበት ነው የሚለው? you just exert 200 newton force
200 ኒውተን ፎርስ የሆነ ብሎክ ላይ ኤግዘርት አደረጋችሁ አተር አንግል ይሄ ፎርስ ኤግዘርት የተደረገው አተር አንግል 30 ዲግሪ ነው then የብሎክ ማስ ደግሞ ተሰጥቷችኋል that's given by 50 kg 50 kg and you it causes it to move with a constant velocity the constant velocity and it was argotal the constant velocity and it was argotal ማለት ይሄ አክሰለሬሽኑ 0 ነው ማለት ነው በx በኩል ያለው አክሰለሬሽን 0 ነው ምንም አይነት አክሰለሬት አያደርግም ኮንስታንት ነው velocity ብሎ እየነገረ ነው so የተጠየቃችሁት a ላይ ምንድነው normal force ነው equal so much b ላይ ደግሞ የተጠየቀው ምንድነው the coefficient of friction mu equals to how much mu ነው የተፈለገው so ይሄን እንዴት እንደምሰራ step by step አሳያችኋለሁ so ጥያቄው ይሄ ነው understand ስላደረግነው ይሄን በዚህ ነው ሳይያለውን አጥፍቼ በደንብ ላሳያችሁ step by step okay so ይሄን exert የተደረገው horizontally አይደለም እየተሳበ ያለው አታን አንግል ነው እየተሳበ ያለው አታን አንግል ነው ማለት so አሁን እዚህ ጋር እንዳየነው አይነት diagram ነው የሚኖረን ማለት ነው ከዚህ በፊት በነበረው example ላይ እንዳሳየኋችሁ አታን አንግል እየተጎተተ ነው so solutionን እዚህ ጋር ስራላችሁ step by step so ምንድነው የሆነ block አለ ይሄ block ማሱ ስንት ነው ተብላችኋል 50 kg የሆነ block አለ ይሄ block እየተጎተተ ያለው አታን አንግል ነው with a force of 200 newton force so it's አታን አንግል ነው ከሆሪዞንታል አክሲስ አታን አንግል ነው 30 ዲግሪ ነው inclined ያደረገው ይሄ apply force ይሄን እየተጣጩ so የተፈለገው ምንድነው a normal force mu ደግሞ coefficient of friction so ወደዚህ ነው አክሰለሬት ያደርገ ያለው እንግስካሴ ወደዚህ ነው ግን በኮንስታንት ቬሎሲቲ የሚጓዘው አክሰለሬሽኑ 0 ነው ብለናል so ሌሎች ተጨማሪ ፎርሶችን እስቲ ፕሎት እናርጋቸው እዚህኛው ግራፍ ላይ እዚህ ዲያግራም ላይ ወደዚህ የሚጓዝ ከሆነ እንግስካሴው ፍሪክሽን ወዴት ይሆናል በተቃራኒ ወደዛ ይሆናል እንዲሁም weight ወዴት ይስበዋል ወደታች weight ወደታች this is mg ከተሳ ደግሞ ለሰርፌስ ፐርፔንዲኩላር ይሆነ ወደ ላይ ማለት ላይ normal force አለ so ይሄ ነው ጥያቄው so diagram እንደዚህ በቀላሉ መሳል እንችላለን አሁን step by step ሶልፍናል so a ላይ የተፈለገው normal force ነው so እንደምታዩት normal force y component ነው x component ነው y axis ይሄ ነው x axis ይሄ ነው so y component forceአችን ምንድነው y component ነው normal forceአችን y component ነው so ስለ normal force ታወሩ በዚህ ጊዜ y component ነው ምን መለከተው ነው ስም እናረጋው ይሄ ብሎክ እንዳልኳችሁ እየተጓዘ ያለው በx axis ላይ ነው x axis ላይ ብቻ እየተጓዘ በy በኩል ያለው እንቅስቃሴ 0 ነው so በy በኩል ያለው ፎርሶች ተደምረው ስንት ይሆናል እንላለን በy በኩል ያለው ፎርሶች 0 ነው ምንለው ይሄን ወሰድኩበት ምክንያት normal force አሎን y axis ስለሆነ ለሰርፌሱ ፐርፔንዲኩላር የሚሆነው vertical ሲሳል ስለሆነ it's y component so በy በኩል ያለው ፎርሶች 0 ናቸው since there is no vertical motion there is no vertical motion there is no vertical motion vertical movement vertical movement ስለሌለ በy በኩል ያለው ፎርሶች ተደምረው 0 ይሆናል easily understand እንድታረጉት ነው so በy በኩል ያለው ፎርሶች determine እናድርግ ከዚህ በፊት የነበሩ ኤግዛምፕሎች ላይ ስናይ ሁለት ፎርስ ብቻ ነበር ያለኝ ሆሪዞንታሊ ስትጎትቱትና አታን አንግል ስትጎትቱት ይለያያል እንዴ ስንጎትተው ይሄ x ብቻ ነው ያለው ነገር ግን አሁን እንዴ አታን አንግል እየጎትታችሁ ነው so ስንት vertical ፎርሶች አሉ አንድ ይሄኛው ነው normal force አለ ሁለት ወደታች weight አለ ሁለት አንድና አንድም ሌላ አለ ተጨማሪ ከነዚህ ከሁለቱ ውጪ ከለመድ ነው ተጨማሪ ፎርስ አለ ይሄኛው ፎርስ ይሉት አታን አንግል ነው አታን አንግል ነው ማለት ሪዛልታንት ከሆነ ሪዞልቭ መደረግ ይችላል ሪዞልቭ ሲደረግ ሁለት ፎርስ ይሰጠኛል vertical force አለው AFY ይሆናል እንዲሁም x force ይኖራል ይሄኛው horizontal x component ነው fx ብለን እንወስዳለን so note ሰርቭ ልብብላችሁ so ስንት vertical forces አሉ normal force አለኝ weight 2 የዚህ y component vertical force ነው የዚህ y component አክት የሚያደርገው ወደ ላይ ነው ይሄ resultant ስለሆነ resultantቱ ከcomponent ጋር head to head ነው መገናኘት ያለበት so y መጥቶ ስለሚገጥም የዋይ ግዴታ ወዴት ማሳየት አለበት ወደ ላይ ይሄኛው ዩኒት 1 ላይ ወደ ኋላ መለስ ብላችሁ ቼክ አርጉ ሪዞልቪንግ ቬክተርስ so y ኮምፖነንት ወደ ላይ ነው አስተውሉ so and 2 3 y ኮምፖነንት አለ የነዚህ የሶስቱ ድምር ነው 0 ብለን ምንለው y በኩል እንቅስቃሴ ስለሌለ የነዚህ የሶስቱ ድምር 0 ነው እንላለን ይሄ ባይኖር ግን ሆሪዞንታል ብቻ እየተጎተተ ቢሆን ግን
ይሄና ይሄ ሲደመር 0 ጋር ነበር የምንወስደው በዚህ ጊዜ 3 ነው ሽምደዳ እንደተርውት ሐሳቡን ያዙ በደን so ይሄ ቦይ ወኩ ያለው 3 ፎርስ ታለ ይሄ አታናንግል ሲሆን ሆሪዞንታል ስናወራ ነው ሁለቱን ብቻ የምንወስደው ነገር ግን አታናንግል ሲሆን 1 2 3 ፎርስ ይኖራል so based on their direction እንደምራቸው so ወደ ላይ ያሉ ፎርሶች ፖዚቲቭ እናርጋቸው ለምሳሌ so ወደ ላይ ያሉ ፎርሶች ሁለት ናቸው ኖርማል ፎርስ አለ ፕላስ ዋይ ኮምፖነንት አለ ወደ ላይ ሁለቱም ፖዚቲቭ ካርኩኝ ወደ ታች ምን ይሆናል ኔጌቲቭ ተቃራኒ ስለሆነ ኔጌቲቭ weight equals to 0 ይሆንላቸዋል so አሁን የኛ ታርጌት ኖርማል መፈለግ ኖርማሉን ለመፈለግ እነዚህ ሁለቱም ወደዛ ማሻገር አለብን so ምን ይሆንላቸዋል ኖርማል ፎርስ equals to ይሄ ወደዛ ሲሄድ ኔጌቲቭ ይሆናል weight ወደዛ ሲሄድ ፖዚቲቭ ይሆናል weightው ወደዛ ሲሄድ ፖዚቲቭ ሆነ ይሄ ወደዛ ሲሄድ ደግሞ ኔጌቲቭ ይሆናል ሳይኑ ይቀየራል እንደዚህ ይሆንላቸዋል so አሁን weight ኖርማል ፎርስ ለመፈለግ weightና y component ሞቃለ weight ለመፈለግ mass times gravitational acceleration ሲሆን normal y component ደግሞ እንዴት ነው የምንፈልገው የሚለው ለሞቅ ምንድነው የምንጠቀመው resulting method ነው resulting ስታረጉት እስቲ በደንብ ይዩት so ይሄ 90 degree ነው right angle triangle አለኝ trigonometricዎችን መጠቀም ይችላል so y component ለ angle ለ 30 degree ምንድነው opposite side ነው opposite side ከሆነ sine ነው የምንወስደው sine theta ማለት sin 30 ዲግሪ ማለት ኦፖዚት ኦፍ ሃይፖቴነስ ነው ስለዚህ አፍላጭ sin 30 ዲግሪ ማለት ምን ማለት ነው ኦፖዚት ሳይድ fy ኦቨር ሃይፖቴነስ ሳይድ f ብለን ነው የምንወስደው ስለዚህ ኦቨር 1 አድርገን ክሪስ ኮስ ብናደርግ fy ምን ይሆንልናል ማለት ነው f times sin of 30 ዲግሪ ይሆንልናል ማለት ነው አለቀ ስለዚህ በfy ቦታ ላይ f times sin of 30 ዲግሪ ታስገብታላችሁ እዚህ ጋር then ቁጥሮቹን መተካት ነው ከዚህ በኋላ ቀላል ነው so mg ማለት mass times gravitational acceleration 10 ነው ዘ calculation purpose meter per second square 10 ሲባዛ በ50 500 ኒውተን ይሆንላችኋል ሲቀነስ applied force ስንት ነው 200 200 ኒውተን ሲባዛ sin 30 degree ደግሞ ስንት ነው sin 30 degree it is the same as cos 60 degree ጋር እኩል ነው 0.5 ይሆንላችኋል so ይሄ በዚህ ሲባዛ 500 ኒውተን ሲቀነስ 1.0 ለምትወጣ 5 ሲባዛ በ20 100 ኒውተን ይሆንላችኋል so እነዚህ ሲቀናነሱ ስንት ይመጣል 400 ኒውተን this is our normal force እንዳትረሱ mg ብቻ ከሚባለው በዚህ ጊዜ ተጨማሪ y component ስላለው የሶስቱን ፎርሶች እንዲ አስበን እንዲ ነው የምንሰራው ማለት ነው i think ይሄ ግልጽ ነው ብዬ አስባለሁ then ዲላይ ደግሞ የተፈለገው ምንድነው mu ወይም coefficient of friction እንዴት እንደምንፈልግ በጋራ እን አሁን እዚህ ጋር coefficient of friction ለምንፈልግ ደግሞ consider ማድረገው እንቅስቃሴ ባለበት ሳይድ ያለው ነው ምክንያቱም coefficient of friction ለማወቅ ምንወስደው frictional force ነው frictional force እንደምታዩት በምን ሳይድ ነው አክስ ያደርጋል በx ሳይድ y በኩል ሳይድ አይደለም በx በኩል ሳይድ ነው so በx በኩል ያሉ ፎርሶችን ነው consider ማድረገው በዚህ ጊዜ እንዴም በተጨማሪ ምን ብለናል it's move with a steady wave constant velocity እየተጓዘ ነው ብለናል so በዚህ ጊዜ ምንወስደው summation of all x component equals to mass times acceleration ቢሆን ወስደው since coefficient of friction ነው frictional force ነው ሞቀለ so በx በኩል ያሉ ፎርሶች that's frictional force በx በኩል ስለሆነ በx በኩል ያሉ ፎርሶች ነው በዚህ ጊዜ consider ማለት ነው ነገር ግን ይሄ ስንት ነው 0 ነው ምክንያቱም it's move with constant velocity ብሏቸዋል equals to 0 because it's move with v is constant velocity ምስሮና constant acceleration እንደምታው final velocity minus initial velocity over time so ሁለቱ the same ከሆነ ስለሚጣፉ 0 ይሆናል acceleration አይኖረንም ማለት ነው so በx በኩል ያሉ ፎርሶችን እንደነ so አሁን በx በኩል ደግሞ ስንት ፎርሶች አሉ የሚለውን እናስተውል አንደኛው ፎርስ የዚህ x component resolve ስታረጉት እቺኛው ፎርስ አለች እቺ x componentታችን then በተቃራኒ ሳይድ ደግሞ ወደዚህ ማን ይጎትቷል frictional force so የሁለቱ ድምር ነው የሚሆነው so ወደዚህ አክሰለሬት ያደረገ ምንግስቀስ ወደዚህ ስለሆነ ወደዚህ ፖዚቲቭ ማለት ይችላል it doesn't matter ይፈልጋችሁት መምረጥ ትችላላችሁ fx-ን ፖዚቲቭ አረጋለሁ ወደዚህ ያለው ደግሞ ተቃራኒ ነው frictional force minus ይሆንላችኋል equals to 0 ይሆንላችኋል ማለት ነው so fx-ን determine እናድርግ fx ማለት ይሄ x component ይሄ ነው ይሄ x component ለ30 ዲግሪ adjacent ነው adjacent ከሆነ cos 30 ዲግሪ ነው የምንወስደው cos 30 ዲግሪ ማለት adjacent side which is x component divided by hypotenuse side which is f ይሆናል
over 1 alpha to crisp cos ታረጉ fx ምን ይሆንልናል f times cos of 30 degree ይመጣልናል እዚህ ጋር እንተካው so fx ምንድነው ምን ብለናል f times cos 30 degree ትወስዳላችሁ ሲቀነስ frictional force ማለት ደግሞ mu times normal force ነው mu times normal force ይሆንላችኋል normal force እንደዚህ ይሆንልናል ማለት ነው that's equals to 0 አሁን ታርጌታችን mu ነች so mu ለመፈለግ ወደዚህ ይሄን ወደዚህ እናንጣ positive እንዲሆንልን ወደዚህ shift ስታረጉት ምን ይሆንላችኋል እዚህ ጋር ይከተላችሁ ወደዚህ shift ስታረጉት mu times normal force ይሆናል positive ይሆናል equals to ምን ይሆንላችኋል f cos 30 degree 30 degree ይሆንልናል ማለት ነው so mu ለመፈለግ over normal force ታረጉታላችሁ normal force ላይ አግኝተናል ቀላል ነው so mu ምን ይሆንልኛል ማለት ነው f times cos theta f ስንት ነው if the value ስንት ተሰጥቷችኋል እዛ ጋር apply force አችን 200 newton ነው 200 newton times cos of 30 degree ማለት 0.87 ነው divided by normal force normal force ላይ ስንት አገኘን 400 newton ነው so ይሄን ማካፈል ነው so 200 200 ይጣፍ so ይሄን አፖስታችሁ ስታካፍሉት exactly ስንት ይመጣላችኋል you will get 0.4 ይመጣላችኋል 0.4 ይሆናል this is the coefficient of kinetic friction so I mean the coefficient of kinetic friction of course because it's in motion so እንደዚህ ማግኔት እንችላለን ማለት ነው so ይሄን ይመስላል እቺኛውን አምስተኛውን hint ሰጣችኋለሁ እናንተ ተሰራታላችሁ hint እንዴት ነው ሰጣችሁ የባለፈው ቪዲዮ ላይ መጨረሻ ላይ አንድ ጥያቄ ጠይቂያችሁ ነበር ከዛ በፊት ኤግዛምፕሎችን ሰርቻለሁ እንደዚህ በገመድ የተያያዙ ጥያቄዎችን ሰርቻለሁ so በገመድ የተያያዙ ጥያቄዎችን ሲሰሩ ሁሌ መጀመሪያ ለእያንዳንዱ ኦብጀክት ኒውተን ሰከንድ ሎው ኦፍ ሞሽንን አፕላይድ ማድረግ ነው ያለባችሁ so ሂንቱን እሰጣችኋለሁ ካልገባችሁ ከታይ ቪዲዮ ላይ እንድሰራላችሁ ኮሜንት ላይ ጠይቁኝ ጻፉልኝ a block of mass m1 ይሄ 2 kg then we have also another erasing on this table and the coefficient of kinetic friction is given by 0.2 if it's connected to a block of mass 5 kg yezi mass enteno 5 kg tesetwachwal so as shown in the figure below so calculate with what acceleration na tension so acceleration la mefelle yemejemrew neger la massona la mass tu yarachu tkefaflallachu for mass 1 yallewun forces determine na lezinyo mass 1 ihen mass 1 ihenaw so ihenaw mass 1 so wedezi bemani gottetal begemedu ta tension force alle so what is the tension force and then with the takarani demo mani gotutwal frictional force bezigi gizi frictional force inoracho frictionless no altabalem yebalefu example la gen frictionless no bren yusay so frictional force men brachum tusjut horizontal surface lay siletekemete mu a horizontal force no selezi mu mg newtons normal force mg brach tusjallachu then lezinyo object newton second law of motion apply sitaregu summation of force by net force equals to mass times acceleration brachum tusjut mass one times acceleration so ወደዚህ አክሰለሬት ያደርገ ነው ወደዚህ አክሰለሬት ያደርገ ከሆነ ቴንሽን ፖዚቲቭ ይሆናል ማይነስ ወደዚህ ያለው ተቃራኒን ቀንሱት ስትቀንሱ ፍሪክሽናል ፎርስ ትቀንሱበታላችሁ that is m1 a so ይሄን በፍሪክሽናል ፎርስ ተራ ማን መተካት እንችላለን mu times mg normal force ከዊት ጋር እኩል ስለሆነ mg m1 a ትላላችሁ this is equation 1 ታችሁ ሰጡት then equation 2 ደግሞ ለማስቱ ነው የምትወስዱት ማስቱ ይሆንና ማስቱ ይሄ ከሆነ ወደታች አየር ላይ ሲሆን ሁሌ አየር ላይ ሲንጠለጠል ፍሪክሽናል ፎርስ አሚን ግራቪቲ ኦብጀክቱ እንዲንቀሳቀስ የሚያደርገው አንደኛው ኮዝ ግራቪቴሽናል ፎርስ ስለዚህ ዌት 2 ትወስዳላችሁ which means m2 times g ነው ወደታች የሚጎትተው ፎርስ አየር ላይ ሲሆን ወደታች እንዲንጓዝ የሚያደርገው ወደታች ፎርስ ነው በዚህ ጊዜ ግን ወደታች ያለው ፎርስ አንወስድም ምክንያቱም የሚንጓዘው ሆሪዞንታሊ ነው ሆሪዞንታሊ የሚንጓዝ ከሆነ ኖርማል ዌቱ ምንም ኢፌክት የለውም እንግዝቃሴው አሉን ኤክስ አክሲስ ስለሆነ በኤክስ በኩል ያሉ ፎርሶችን ነው ኮንሲደር የምታረጉት አሁን ይሄ ኮስ እዚህኛው ኦብጀክት ላይ ግን እንግዝቃሴው በዋይ በኩል ነው በዋይ በኩል ከሆነ በዋይ በኩል ያሉ ፎርሶች ናቸው ኮዞቹ ለእንግዝቃሴው ሶ ወደታች ዌት አለኝ ወደ ላይ ደግሞ ማን ይቆጥቷል ቴንሽን ፎርስ ይቆጥቷል ሶ የሁለቱ ድምር ኤምኤ ነው ብላችሁ ነው የምትወስዱት ሶ ኔት ፎርስ ኢኳልስ ቱ ማስ ታይምስ አክሰለሬሽን ዳት ኢዝ ማስ ቱ ይሆናል so ይሄ እየተጓዘ ያለ ወደታች ነው የሚስበው obviously ያ 5 ኪሎ ግራም ወደታች ይስበዋል ይሄ ወደዚህ ይሻላል so ወደታች የሚወርድ ከሆነ acceleration አችን ወደታች positive ነው ካልን so ወደታች ያለው force positive ታደርጉታላችሁ
So weight 2 minus ወደ ላይ ያለው force tension equals to mass 2 times acceleration. ይሄኛው equation 2 ብላችሁ ይሄና ይሄን equation ደምራችሁ tension አጣጣችሁ ቴንሽኑን አጣፍታችሁ acceleration ፈልጉ። acceleration ካወቃችሁ tension ለመፈለግ either ከሁለት አንዱን መጠቀም ትችላላችሁ። I think it's an ሐሳብ ገብቷችኋል በያስባለሁ። ይሄን ሞክሩት ካልገባችሁ መጠየቅ ትችላላችሁ። So ይሄን ይመስላል። አሁን ደግሞ በመቀጠል በinclined plane ላይ frictional force እንዴት እንደሆነ በጋራ እናያለን። ኦኬ አሁን ደግሞ frictional force along inclined plane ምን ይመስላል የሚለውን እናያለን። So horizontal surface ላይ ሲሆን ምን ብለናል? horizontal surface ከሆነ horizontal surface ላይ እንዴት ነው የምንፈልገው? እንዲህ ከሆነ ኦብጀክቱ ወደዚህ የሚቆጥት ከሆነ ወደዚህ frictional ላይ normal force ይሄ ነው። So ሁሌ frictional force ለማወቅ ምን ማወቅ አለብን? normal force ማወቅ አለብን። ምንድን ነበር ያለው? mu times mg frictional normal force is the same as weight of the body planet. አሁን በዚህ ጊዜስ ምን ይመስላል የሚለውን በደንብ አሳያችኋለሁ። በደንብ ተከታተሉ። እንዴት ድራይቭ እንደሚደረግ ማቴማቲካሊ በደንብ አሳያችኋለሁ። መጻፋችሁ ላይ የለም እንዴት እንደምታገኝ በደንብ አብረን እናያዋለን። ተከታተሉ። So እንደዚህ አይነት inclined plane አለን ብለን እናስብ። inclined plane is it's a rump surface or a slopy surface. slopy ተዳፋት የሆነ surface እንደዚህ አግድም ያዘነበለ አይነት surface የሚባል inclined plane ብለን እንለዋለን። So በእንደዚህ አይነት surface ላይ አንድ block ተቀምጦ ካለ የኖርማል ፎርስ አለ። ይሄን ብሎክ ከምን ጋር ታች የሚያደርገው? ከሰርፌሱ ጋር የሚያጣብቀው እንደዚህ አይነት ኖርማል ፎርስ አለ። ሶ ኖርማል ፎርሱ ይሄ ነው። this is what we call it our normal force ይሄ ነው። ይሄ ኖርማል ፎርሳችን ነው። ሶ ኖርማል ፎርስ ይሄ ነው እንጂ እንደዚህ ቨርቲካል እንዲያደለ መንሰራው ለሰርፌሱ ሁሉ ኖርማል ፎርስ ምንድነው ተብለዋል? 90 ዲግሪ ይሰራል እንዳትረዱ። ሶ ይሄ ኖርማል ፎርስ ዲተርማይን ለማድረግ እንሞክራለን። ሶ ፍሪክሽናል ፎርስ እንዴት ነው የሚፈለገው? we have to use mu times normal force. So the first thing we need to know about normal force. normal force and እንደምፈልግ በደንብ አሳያችኋለሁ እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። So አሁን እዚህ ጋር መጀመሪያ ይሄ inclined plane ነው። inclined plane ከሆነ ያው እንደምታውቁት right angle triangle ይሰራል። እዚህ ጋር 90 ዲግሪ ነው። inclination ማለት angle of theta ነው እዚህ ጋር። So የውስጣዊ angle ድምሩ የትራያንግል ውስጣዊ አንግል ድምር ስንት ነው መሆን ያለበት? obviously 180 ነው የትራያንግል ውስጣዊ አንግል ድምር። ይሄ 90 ከሆነ የዚህና የዚህ ድምር ግዴታ 90 መሆን አለበት 180 እንዲመጣ። ስለዚህ እቺኛው ምን ትሆናለች ማለት ነው? ይሄ 90 ነው፣ ይሄ ቴታ ነው። 90 ዲግሪ plus ቴታ እቺኛው x b ይወስዳት plus x equals to 180 ዲግሪ 180 ቴታን ወደዛ ነው ሰደ x ምን እንደሚሆን ለማየት ነው። 90 ነው ወደዛ ብትወስዱ theta plus x equal to 180 ይሆንላችኋል። ከዛ ምን ታረጋላችሁ? x ለመፈለግ sorry minus 90 አለኝ እዚህ ጋር። so x ምን ይቀረኛል ማለት ነው? በዚህ በኩል ሲቀናነሱ 90 ይሆንላችኋል። theta ነው ደዛ ስትወስዱት minus theta ይሆናል። so x ወይም እቺኛው አንግል 90 ሲቀነስ theta ይሆንላችኋል። ስለዚህ ይሄ 90 ዲግሪ ነው፣ ይሄ theta ነው። እቺኛው እዚች ጋር ያለችው አንግል ደግሞ ምን ትሆንላችኋል? theta minus 90 ዲግሪ ይሆናል። የዚህና የዚህ አንግል ተደምሮ 90 ዲግሪ እንደሚወጣ ነው የሚያሳየው። ይሄን ከዚህ ጋር ስትደምሩት ምን ይሆንላችኋል? sorry 90 minus theta ነው። 90 minus theta ነው። ሁለቱን ስትደምሩ 90 ይመጣል። 90 እና 90 180 ይሄ የ inclined plane interior angle ነው የሚያሳየው። አሁን normal force-ን እንፈልግ። normal force-ን ስንፈልግ እዚህ ጋር ምን አለኝ? ይሄ center of mass ይሄ ነው ብለን እናስብ። የዚህ ብሎክ so center of mass ካለኝ ሁሌ ወደ ታች የሚጎትተው ፎርስ አለ። ይሄ perpendicular እንዲህ የሚጎትተው ፎርስ ምን ይባላል? weight ብለን እንጠራዋለን። weight ሁሌ ወደ መሬት 90 ዲግሪ ነው አክት የሚያደርገው። this is our weight of the body. ይሄ weight ነው እንዳትረሱ። weight ሁሌ ለመሬት perpendicular ነው የሚሆነው። ለመሬት perpendicular ይሆንላችኋል ማለት ነው። so ይሄን እንደዚህ ካደረጋችሁ በኋላ እዚች ጋር እስቲ በደንብ እንዲታያችሁ ቀጠና አድርጌ ልሳላችሁ። እኛው ላይ እቺ ላይን እዚች ጋር አላርጋት ከፍ አድርጌ ኖርማሉ ደግሞ ይሄ ነው። ይሄ ኖርማል ፎርሳችን ይሄ ነው። this is our normal force. this is perpendicular to the surface. the surface 90 ዲግሪ ይሰራል ብለናል እዚህ ጋር። this is our normal. so ይሄን ከሳልኩኝ በኋላ ምን አገኛለሁ? ይሄን እንዲህ ማርዘም ትችላላችሁ። ይሄን እንደዚህ ማርዘም ትችላላችሁ። እንደዚህ ኤክስቴንድ እንዳልከው ኖርማል ፎርስ ነው። ሶ ይህን ስታዩ ምን ይሰጣችኋል? እዚች ጋር በጣም እቺኛዋ ታይኒ የሆነች
small triangle አለች ትንሽ በጣም ጥንት ይሆነች እንዲቀጣር ይገባቆምላችሁ እንዲና እቺስ ትሪያንግሏ so እቺስ ትሪያንግሏ ዞር አረቀው አንግሉ ይተጣጩ ትንሽ ጠነም ይቆራል እንደምታዩት እቺ ትዌይቷ እቺ ትና ዌይት እቺ ኖርማል ፎርሷ እቺ እኛ ደግሞ x ኮምፖነንት አለች so እዚች ጋር ምን አለ 90 ዲግሪ አለ so እዚች ጋር ትንሽ ይሆነች ምን አየ right angle triangle ይታያችኋል right angle triangle በጣም ትንሽ ይሆነች so ይሄ right angle triangle ነው እዚህ ጋር 90 ዲግሪ ነው ይሄኛው ሳይድ ለ90 ዲግሪ ይሄ ሃይፖቴነስ ነው ስለዚህ ይሄ ዌታችን ከዚህ አንፃር ኖርማል እናንተ ስታት ከዚህ አንፃር ምንድነው perpendicular ቀጣይ ይመስላችኋል ግን ከዚህችኛው triangle አንፃር እቺኛው ሃይፖቴነስ ነች ሃይፖቴነስ which means ይሄኛው ሳይድ ነው የሚገልጸው ይሄኛው ሳይድ so ይሄኛው ሳይድ ከለጸልን ማለት ይሄ ምንድነው ማለት ነው resultant ነው ይሄ resultant resultant ከሆነ ለሁለት resolve መደረግ ይችላል ለሁለት resolve ይደረጋል ማለት ወደ x እና ወደ y component ይሰነጠቃል እንደምታዩ ይሄ ለዚህኛው triangle ትንሿ triangle ይሄ hypotenuse ነው ስለዚህ ይሄ resultant ነው at an angle of theta ይሰጣል so at an angle ስለሆነ resolve ይደረጋል resolve ስታረጉት ምንድነው የምታረጉት x component እንደዚህ ይሆንላችኋል y component ደግሞ እንደዚህ ወለታች እንደዚህ ይወርድላችኋል this is the y component and this is the x component ይሄ x component ይሆናል ማለት ነው ስለዚህ ይሄ x component ለዚህኛው tu ነው ለፕሌኑ ለinclined plane tu ነው as a force ነው that's the parallel force then ምን ነው ይሄኛው ይሄ parallel forceአችን ነው parallel ያልንበት ምክንያት ለምንድነው ለinclined surface parallel ሲሆን parallel ይሆናል የዚህኛው x component ነው እንዳትረሱ x component ነው so ይሄኛው y component ደግሞ ለሰርፌሱ perpendicular ነው it's perpendicular so this is the perpendicular force then most in charge a perpendicular force ነው perpendicular force which means the surface 90 degree ስለሚሰራ since it's the reflection of normal force so ይሄን ይመስላል so አሁን እነዚህ ሁለቱን ፎርሶች resolve እናደርጋቸው resolve እና so እንደምታዩት ይሄ y component ነው ይሄ x component ነው resolve ከማድረግ በፊት ግን angle-ን determine ማድረግ መቻል አለብን አንግሉን ዲተርማይን እናል ሶ አንግሉን ዲተርማይን ስታደርጉ እንዴት ነው የሚሆነው እቺኛው ሳይድ ከተታ ወደዚህ አጥዋት እዚህ ጋር እቺ እዚህ ጋር ይዛችሁት ብትመጡ ወደዚህ እንዲሆንላችኋል ይሄን እዚህ ጋር ሪፍሌክት አድርግ ነው ሶ ሂር ዊ ሃቭ ራይት አንግል ትራያንግል እዚህ ጋር 90 ዲግሪ አለ ይሄ 90 ዲግሪ ነው ይሄ ቴታ ከሆነ ይሄኛው አንግል ኦብቪስሊ ማነው ነው ቴታ ይሆናል ቴታ እንዴት ሆነ ብላችሁ ካላችሁ እንዴት ነው የምናውቀው እዚህ ጋር ማቴማቲክስ ላይ አንድ ህግ አለ አንድ ህግ አለ ማቴማቲክስ ላይ ሁለት ፓራሌል ላይኖች ቢሆኑና አንድ ትራንስቨርስ ላይ እንዲቆርጣቸው በዚህስ የሚፈጠሩ አራት አንግሎች አሉ እንደዚህ አርገውና ሆሪዞንታል አድርጌ ለይታ እንዲመቻቹ እንዲላሉ ሶ ይሄኛው ላይን ከዚህኛው ላይን ጋር ፓራሌል ነው ኤ ትራንስቨርስ ላይን ነው ሶ ይሄ አንግል ከዚህ አንግል ጋር እኩል ነው because they are known as alternating interior angle ይባላል ኢንተሪየር አንግል የተባሉት በፓራሌሎቹ በውስጠኛው በኩል የተፈጠሩ አንግሎች ሲሆኑ ኢንተሪየር አንግል ናቸው alternate ማለት different direction ማለት ነው ሶ ከትራንስቨርስ ላይኑ በተቃራኒ ነው የሚገኝ ስለዚህ alternating interior angle ይባላል ይሄ አንግል ከዚህ አንግል ጋር እኩል ነው ይሄኛው አንግል ደግሞ ከዚህኛው አንግል ጋር እኩል ነው they are known as alternating interior angle ማለት ላይ ቼክ ማድረግ ትችላላችሁ then ይሄን መሰረት አርጌ አሁንም ሁለት ላይኖችን እዚህ ጋር ወስዳለሁ ሁለት ላይኖችን ኮንሲደር አድርጌ ለመስራት ሞክራለሁ በደንብ ተከታተሉ ሶ አሁን እዚህ ጋር ሁለት ላይኖች ይታዩኛል ፓራሌል የሆኑ ላይኖች አንደኛው ላይን ይሄ የኢንክላይንድ ፕሌኑ ስትሬት ላይን ይሄኛው ላይን አለ ሁለተኛው ላይን ደግሞ እቺኛው ላይን ነች እቺኛው ላይን ታያችኋል እቺኛው ዌት ቢጊ ይወሰድኳል እቺኛው ላይንና እቺኛው ላይን ምንድናቸው ፓራሌል ናቸው እንደምታዩት ሁለቱም ቨርቲካል ወለታች የተሳሉ መስመሮች ናቸው ፓራሌል ናቸው ደን እነዚህን ሁለቱ ፓራሌል ላይኖችን ኢንተርሴክት ያደርጋ ያለ ትራንስቨርሳል ላይን አለ ይሄ ትራንስቨርሳል ላይን የኢንክላይንድ ፕሌኑ ይሄኛው ላይን ትራንስቨርሳል ላይን ሶ ሁለት ፓራሌል ላይኖች በትራንስቨርሳል ላይን እየተቆረጡ ነው ላይክ ዲስ ሶ ላይክ እዚህ ጋር አውጣላችሁ ሁለቱ ላይኖች ይሄኛው ነው የሚገልጽልኝ ይሄኛው ደግሞ እዚህ ጋር አለ ይሄው ይሄኛው አለ so ሁለቱ parallel lines ናቸው ብላችሁ አስቡ let me make it straight here we have one here we have two so እንደዚህ ነው then the inclined plane horizontal line እነዚህ ሁለቱ እንደዚህ ቆርጦላችኋል a transversal line so እዚህ ጋር አንድ አንግል አውቀናል እቺኛው አንግል ምንድነች ብለናል እቺኛው እና 90 90 minus
ስንተነሽ ማለት 90 ማይነስ ቴታ so ይህ አንግል ከማን ጋር እኩል ነው እዚህ ጋር ካለው አንግል ጋር alternative interior ከፓራሌል በውስጥ በኩል ያለው ከትራንስቨርስ በተቃራኒ ስላለው ይሄኛው አንግል እዚህኛው አንግል ጋር እኩል ነው 90 ማይነስ ቴታ ጋር እኩል ነው ይሄ አንግል ከዚህ ጋር ተሴም ስለሆነ so ወደ እዚህ ዲያግራም ላይ እናምጣው ይሄኛውን relation so እቺ አንግል ምንድናት ብለናል 90 ማይነስ እቺኛው 90 ማይነስ ቴታ ነች so እቺኛው አንግል exactly ከማን ጋር እኩል ነች እዚህ ጋር ካለችው አንግል ጋር ትንሽ አንግል ሰይላችኋል ከዚህ አንግል ጋር እኩል ነው which means እዚህ ጋር ግን የወጣው ስሙል ትራያንግል ዋጋ ያለችው እቺኛው አንግል ነው ሪፈር ታደርግልኝ እቺኛው አንግል እዚህ ጋር ልጅ ትንሽ አንግል እቺ ምንድነች 90 ማይነስ ቴታ ይሆናል ማለት ነው so እቺ 90 ማይነስ ቴታን እዚህ ጋር በጣም ታይኒ ሆነች 90 ዲግሪ እንዳለችኝ አውርቻችኋለሁ እዚህ ጋር 90 ዲግሪ ያለችኝ so እቺ 90 ዲግሪ እቺ 90 ማይነስ ቴታ ነች so ግዴታ እዚህ ጋር ከላይ ያለው አንግል እዚህ ወደ ላይ ያለው እዚህ ጋር አንግሉ ምን ትሆናለች ማለት ነው ቴታ like this ምክንያቱም 3 ተደምሮ 90 ዲግሪ መምጣት አለ 180 መምጣት አለባቸው 90 ሲቀነስ ቴታ ሲደምር ቴታ ሲደምር 90 180 ስለሚሆን so እቺኛው አንግል ምን ትሆናለች ቴታ ትሆናለች ማለት ነው ስለዚህ ይሄ ነው ቴታ ነው ብለን ምን ወስደው በዚህ ምክንያት ነው so እቺኛው አንግል አሁን ዋናው አላማችን ቴታ መሆኑን ማወቅ ነው ስለዚህ እቺኛው ቴታ ትሆናለች ማለት ነው አስተውሉ ስለዚህ it's very easy ይሄ ዌት ነው ዌት አለን then እዚህ ጋር ደግሞ ኖርማል ፎርስ አለኝ ከኖርማል ፎርስ በተቃራኒ የሚገኘው ፎርስ ነው then በዚህ በኩል እንደዚህ ያመጣዋት እቺ ፓራሌል ፎርስ ማለት ስለዚህ እቺኛው እቺ ቴታ ከሆነች እቺኛው ቴታ እንደሆነች አሁን ፕሩፍ አድርጌላችኋለሁ so ይሄ ቴታ ነው ይሄም ቴታ ነው so አሁን right angle triangle አለኝ ይሄን ዞር ላድርግላችሁ ዞር ታደርግላችሁ ይሄ ዌት ነው ይሄ ዌት ነው ይሄ ፓራሌል ወይም perpendicular የሆነ ፎርስ ነው it's a perpendicular force to the surface ለዚህ surface perpendicular የሆነ ፎርስ ብለን ያለው ነው ወይም y component ነው ማለት ነው then parallel የሆነ ፎርስ ደግሞ ይሄው ነው ይሄ parallel force ነው ይሄ parallel force ነው f parallel ይሄኛው ዌታችን ነው weight which means mg ማለት ነው so እቺኛው አንግል እዚች ጋር ያለችው አንግል ቴታ ነች ብለናል እቺ 90 ዲግሪ ነች so ይሄ ከሆነ parallel እና perpendicular force determine እናል so parallel force ይሄ driving force ብለን ምን እንለው ይሄ by the way parallel force ብለን ያልነው ማንን መሰላችሁ ማንኛውም object inclined በሆነ surface ላይ ሲገመት ሁሌ inclined በሆነ surface ላይ ሲገመት ወደታች ይንሸራተታል ወደታች እንዲንሸራተት የሚያደርገው parallel የሆነ force አለ ለዚህ ለinclined surfaceው ትይዩ ሆኖ ያለ ወደታች የሚኮስት ሰው force አለ እሱም force ነው parallel force ብለን ምን እንለው that's the driving force so a parallel force or driving force blend that one so ሁሌ በኔቸር አለ ማንኛውም object ላይ inclined የሆነ surface ላይ ይሄ driving force አለ ወደታች እንዲንሸራተት የሚያደርገው force that's what we call it parallel or driving force in the one so ይሄ ለአንግሉ ለቴታ opposite ሆነ ማለት sin ነው የሚወስደው so sin በhypotenuse እናባዛለን which means mg sin theta ይመጣልኛል so ይሄ parallel forceአችን ምን ይሆናል ማለት ነው mg sin theta አለቀ parallel ይሄ driving force ነው የሚገልጸልኝ ሌላኛው ይሄ perpendicular ወይም normal force ነው የምንፈልገው normal force እንደምታዩት ለአንግሉ adjacent ከሆነ cos ነው የምጠቀመው so hypotenuse ነው በcos ማባዛት hypotenuse its weight therefore mg cos theta ይሆናል አለቀ so perpendicular force ነው አወቀ perpendicular force ማለት normal force ነው that is mg cos theta ብለን እንወስዳለን እንዳትረሱ ስለዚህ አሁን normal force አወቀ normal force frictional force ማለት ምን ነው ብለናል mu times normal force ነው normal force ቦታ ላይ ደግሞ ማንን ተካለን mg cos theta so mu times mg cos theta ብለን እንሰራለን this gives frictional force along inclined plane እንደዚህ ይሆነልናል ማለት ነው it's very easy try to remember this relation so በጣም ቀላል ነው እንደዚህ አድርገን መውጣት እንችላለን አሁን እዚህ ጋር ሳሳያችሁ የነበረው ውስብስብ እንዳይሆንባችሁ ቴታን ለመፈለግ ነው ቴታን እንደሆነ እዚህ ጋር ለማወቅ ነው ይሄን ያህል ፕሮሲጀሮችን parallel lines ምናምን ቢሳው ላይ ነበረው እቺን ቴታ ከዚህ ቴታ ጋር እኩል እንዴት እንደሆነች ፕሩቭ ለማድረግ ነው ሞከርኩት ካልገባችሁ ወደኋላ መለስ ያደርጋችሁ ደጋግማችሁ አዳምጡት ኦኬ እዚህ ጋር አንድ ኤግዛምፕል አለ እስቲ በጋራ እንየው ምንድነው የሚለው like it's simply ምን ብለን እናስብ ሶፉን ትቼ እኔ አይዲያሊዝም ብዬ
እናውራበት ብዬ ነው a block of mass 3 kg rests on inclined plane of 30 degree find the component of the weight that is parallel and perpendicular to the inclined plane ነው ማለት so the inclined plane parallel የሆነው force እና perpendicular የሆነው force determine አሩ የሆነ 30 kg የሚመዘን block surface ላይ አርፏል so የተፈለገው parallel forceው normal force እና frictional force ብለን እናስብና እንስራው እስቲ so ይሄ block ይሄ box እዚህ surface ላይ በሚቀመጥበት ጊዜ አክት የሚያደርጉበት ፎርሶች አሉ አንድ ባይ ኔቸር ወደ ታች ድራይቪንግ ፎርስ አለው እንዲኮተት የሚያደርገው ይሄ parallel force ብለን ያለነው ሁለተኛው ደግሞ ለሰርፌሱ perpendicular የሆነ force which is normal force አለ ይሄን ነው የምንፈልገው so ይሄ ወደ ታች ሲጎትተው friction በተቃራኒ ወደ ታች ይስበዋል in opposite direction ሁሌ እንዳትረሱ object ወደ ታች የሚወርድ ከሆነ friction ወደ ታች ነው የሚጎትተው against the body now that's frictional force would be opposite to the motion ወደ ላይ ያለው frictional force ይሆናል ማለት ነው so እነዚህን step by step solve እናርጋቸው እስቲ በደንብ ያያያችሁ እንሰራዋለን እዚህ ጋር so ከታው ደ solution ነው ማመረው parallel forceን ስንፈልግ እዚህ ጋር እንዳወራ ነው parallel ወይም driving force image saying that it's very easy parallel forceን ስትፈልጉ ወይም driving force ለመፈለግ mg sin theta ብላችሁ ወሰት ይችላልላችሁ it is you can say also x component of the weight when your weight parallel component to black ማለት ትችላላችሁ ስለዚህ mass ስንተሰጡኛል 3 3 ሲባዛ በ10 3 ሲባዛ በ10 30 ኒውተን ሲባዛ cos sin of 30 degree sin of 30 degree ደግሞ 0.5 ነው so ይሄ ሲባዛ 1.0 ነው ቁጥር ለምታመጣለ ስለምታውጣ 15 ኒውተን so this is the driving force ይሄ force ወደ ታች drive የሚያደርገው force ይሄ ነው ማለት ነው ቢላይ ደግሞ የተፈለገው normal force ወይም ለሰርፌሱ perpendicular የሆነው ይሄኛው force ነው የተባለው perpendicular force ልትሉ ትችላላችሁ ወይም normal force ማለት እንችላለን so normal force እንዳልነው እዚህ ጋር normal force ወይም perpendicular force በሚደረግ የምንፈልገው mg ነበር horizontal surface ላይ so ምን እንጨምርበታለን cos theta ባጭሩ so cos theta እንጨምር mg 30 ኒውተን ነው 30 ኒውተን cos of 30 degree ደግሞ 0.87 ነው ስለዚህ ይሄን ወስዳችሁ ስታባዙት exactly ስንት ይመጣላችኋል ይሄ ቁጥሩ ስንት ይሆናል exactly perpendicular forceችን 26 ኒውተን ይሆናል you can check it 26 ኒውተን around 26 ኒውተን ይሆንልናል እንደዚህ ብለን ማስቀመጥ እንችላለን አለቀ then በመከተል ሲ ላይ ደግሞ ወደ ላይ ያለው ወይም opposite የሚያደርገው frictional force frictional force let's consider if mu equals to 0.2 ብለን እንወስድና እንፈልግ so mu times normal force which means normal force already is getting to mu mg by step banagenyo cos theta ብለን ነው የምንወስደው ስለዚህ mu 0.2 ነው 0.2 times 26 newton ይሆንላችኋል so in step as 2 times 6 12 we have 1 2 4 ይሆንላችኋል 4 ይሆንልናል so that is 4.2 i think 4.2 something እንደዚህ ነገር የሚመጣ ይመስለኛል so this is the amount of frictional force እንደዚህ መፈለግ ይቻላል ማለት ነው so እንደዚህ አድርጋችሁ መስራት ይቻላል acceleration ምናምን ብትጠየቁ ደግሞ ጀነራሊ እንዴት መፈለግ ትችላላችሁ ኖት ላይ አታች ያደርኩላችሁ ኖት ላይ Telegram channel ላይ ማግኘት ትችላላችሁ የተለያዩ ኤግዛምፕሎች አሉ ኤግዛምፕሎችን ለመስራት ሞክሩ ሶልቭ አርጓቸው ሶልቭ ስታደርጉ ሁሌ እንዳትረሱ ቀድም እንደወራነው horizontal surface ላይ ለምሳሌ ብሎክ ካለን እንደዚህ ይሄ ወደዚህ የሚኮተት ከሆነ friction ወዴት ይቃወማል ወደ ተቃራኒ side ወደዚህ ይቃወማል so ሁለት ነገር ነው የምትጠየቁት አንደኛው frictional force generalize summarize እናርከው frictional force ትፈልጉ በዚህ ጊዜ mu times normal force ነው በዚህ ጊዜ ኖርማል ፎርሳችን ሆሪዞንታል ሰርፌስ እንደሚኮተት ከሆነ ሚው ታይምስ ኤምጂ ለነሳባለን ይሄ አንደኛው የምትጠየቁት ነገር ነው ሁለተኛ ደግሞ የምትጠየቁት አክሰለሬሽን ማስ ሚው ምናም ተብሎ ልትጠይቁ ትችላላችሁ እንደዚህ አይነት ጥያቄ ስትጠየቁ በሞሽኑ በኩል ያሉ ፎርሶች ሲደመሩ ስንት ነው ብላችሁ ነው የምትወስዱት ማስ ታይምስ አክሰለሬሽን ብለን ነው የምንወስደው ፔሪድ አለቀ እንዴ ነው የምንሰራው so በእንቅስቃሴ በኩል ያለው ፎርስ ነው የምንደምረው አሁን በx በኩል ነው ያለው እንቅስቃሴ በx በኩል ያለው ፎርስ ውስጥ ይደመሩ mm ለን እንወስዳለን so ወደዚህ ያለው ፎርስ ፖዚቲቭ ማለት f - f frictional force ብላችሁ መስራት ትችላላችሁ ወደዛ የሚሄድ ከሆነ force applied force - frictional force equals to mass times acceleration ብለን እንፈልጋለን over mass አንቁ መስራት ቀላል ነው it's very easy በዚህ ኮንሰፕት ተሰራውታላችሁ acceleration mass mu ቢፈለግ ከዚህ ውስጥ drive ማድረግ ይቻላል acceleration constant velocity ነው ከተባለ acceleration 0 አርጋችሁ ነው የምትወስዷል 0 አርጋችሁ mu ሊጠየቅ ይችላል mu መፈለግ ይቻላል
I think ይሄ ግልጽ ነው በደንብ ይያስባለሁ። ቀጣይ ደግሞ ያየ ነው በኢንክላይንድ ፕሌን ላይ። በኢንክላይንድ ፕሌን ላይ ስትጠየቁ አዲስ ነገር ይሉ በጣም ቀላል ነው አተናንግሮፍት ይታ ነው። ስለዚህ ይሄ ከሆነ ኦብጀክታችን ወደታች ሁሌ መቼም ማይጠፋ ፎርስ አለ ማለት ነው driving way parallel force plane hello that is mg sin theta ብለን ይወሰድነው ይሄ driving force ነው normal force አይደለም ይሄ ወደዚህ የሚጎት ሲጎትተው friction ወደ ይቃወማል ወደ ተቃራኒ ወደ ላይ ሳይድ ይቃወማል frictional force ወደ ላይ ይጎትተዋል so normal force አችን ይሄ ነው ይሄ የኛ normal force normal force ይሄን ይመስላል ስለዚህ አሁንም እዚህ ጋር መጥተይቁት አንደኛ frictional force ነው so frictional force ስትፈልጉ ሁሌ የምንጠቀመው general formulaችን mu times normal force ነው እዚህ ጋር normal force እዚህ ጋር mg ብቻ ነው cos theta መጨመር እዚህ ጋር ባጭሩ mu mg cos theta ምንም አዲስ ነገር የለም cos theta ጨምሮ መስራት ሁለተኛው ደግሞ acceleration ምናምን ብትጠየቁ ጌት ነው ሰው acceleration ስንጠየቅ always newton second law of motion ነው የምንጠቀመው newton second law of motion ምንድነው የሚለው the summation of force or net force equals mass times acceleration እቺ ሲምቦል ምን ትባላለች summation ብለን እንወስዳታለን so summation እንደማለት ነው ድምር እንደማለት ነው so አሁን እዚህ ጋር የትኞቹ ፎርሶች ነው ምን ደምረው ብላችሁ confusion ልትፈጥሩ ይችላል እንቅስቃሴ ያለው along this axis በዚህ በኢንክላይንድ ፕሌን አክሲስ ላይ ነው ያለው እንቅስቃሴ so በዚህ በኩል ያሉ ፎርሶች ናቸው በዚህ አቅጣጫ ላይ ያሉ ፎርሶች ሲደመሩ ነው ma ብለን እንወስደው so እነሱ ማናቸው parallel force እና frictional force ይወለዱ ድምር ma ይሆናል ስለዚህ parallel force ወደታች አለኝ parallelን positive ካረኩት frictional force ወደ ላይ የሚስበው ተቃራኒ negative ይሆናል equals to ma b ከዚህ ላይ over mass አድርገን መፈለግ ቀላል ነው driving force mg sin theta ነው frictional force mu mg cos theta ነው ተከታተ ትችላላችሁ ስለዚህ ምን ይሆንላችኋል mu mg sorry parallel force አጭን ይሄ ነው mg sin theta ይሆንላችኋል minus frictional force ደግሞ mu times mg cos theta ብለን መውሰድ እንችላለን equals to mass times acceleration ከዛ acceleration ጋር ተፈለገ over mass ይሆናል mass በmass ይጣፋል acceleration እንዲሆናል ማለት ነው so ይሄ mass ሁሉንም እዚህ ጋር ያሉትን common massዎችን ያጠፋላችኋል so ምን ይቀራችኋል ማለት ነው g common ብትወስዱ ምን ይሆንላችኋል g common ብትወስዱ sin theta minus mu cos theta ይሆንላችኋል ይሄን ሪአሬንጅ አርጋችሁ ማውጣት ይቻላል እንደዚህ መፈለግ ትችላላችሁ ይሄን ይመስላል ነገር ግን ኦብጀክቱ እንደዚህ ይባል ኦብጀክቱ በኮንስታንት ቬሎሲቲ እየተንሸራተተ ነው ከተባለ ደግሞ n 0 አርጉሙ ማሰብ 0 አርጋችሁ mu-ን መፈለግ ትችላላችሁ ሪአሬንጅ አርጋችሁ mu-ን ለመፈለግ ምን ማድረግ እንችላለን ይሄ ኮንስታንት ቬሎሲቲ ነው ከተባለ ነው 0 የሚሆነው ይሄኛው ኮንስታንት ቬሎሲቲ ከሆነ ይሄ 0 ይሆናል so 0 equal to g into sin of theta minus mu cos theta ብላችሁ ማሰብ ትችላላችሁ then over g mu ለምፈለግ over g ከግንፍ ውጭ ያለው መጥፋት አለበት g ይጠፋል so 0 equal to sin theta minus mu cos theta ይሆንላችሁ so cos theta mu ለምፈለግ ይሄ ፖዚቲቭ እንዲሆን ወደዚህ ትወስዱታላችሁ ወደዚህ ይመጣ ስለዚህ ምን ይሆናል ይሄ ወደዚህ ሲመጣ ፖዚቲቭ ይሆናል mu cos theta ይሆንልናል equals to ይሄኛው በዚህ ሳይድ እንዳለ ይቆያል sin theta አለ then mu ለመፈለግ over cos theta ማለት እንችላለን so mu ምን ይሆን ለማለት ይሄ በዚህ ስለሚጣፋ sin theta over cos theta that is tan theta ብላችሁ መፈለግ ይችላልች ወይም as it is sin theta over cos theta ብለን መፈለግ እንችላለን ይሄን ምን ነው መቼ ነው ነገር ግን ይሄን መቼ ነው የምንጠቀመው when the body have a constant velocity when minimum acceleration i had again when at rest no bibal ihen mutostut new lemefelleg at rest bibal when the constant velocity itqwazen ketewal acceleration yellom malatno selezi new malat tan theta ben mefelleg inchilalen tan theta when sin theta over cos theta blachu mefelleg tichilalachu ihen imeslal tejemari force exert tederegebet bibal raf it does matter one now i hasab no ndatresu bezi bokul yalu forces tedemera ma ሰጥኛ so acceleration እንዴት ላምጣ የሚለው ማሰብ ነው በቀላሉ so አሁን ለምሳሌ ተጨማሪ force ይሄን object ወደታች እየተንሸራተተ ነው ከተባለ በዚህ principle መጠቀም እንችላለን ነገር ግን ወደ ላይ እንዲጓዝ ከፈለጋችሁ ግን እናንተ የሆነ applied force ወደ ላይ መጎተት አለባችሁ ወደ ላይ ስትጎትቱት ወደ ላይ ነው የሚወጣው so ወደ ላይ መንጎተው ከሆነ ግን frictional force ወዴት ይሆናል ወደታች እንግዝቃሴ ወደ ላይ ስለሚሆን friction ወደታች እቺ driving force ዋጋን አጣፋም whatever it is so በዚህ ጊዜ እንደምንለው summation of force equals to mass times
acceleration. So ይሄ የሚቆዝ ወደ ላይ ነው። ወደ ላይ የሚቆዝ ከሆነ ይሄን ፖዚቲቭ እናደርጋለን ወደ ላይ ያለው ፎርስ። So ወደ ላይ ያለው ፎርስ ፖዚቲቭ ካረግን ወደ ታች ያለው ፎርሶች ሁለቱ ኔጌቲቭዎች ናቸው። ስለዚህ የላይኛው ፎርስ ከሁለቱ ድምር ጋር ይገናኛል። Frictional force ሲደመር parallel force እናደርጋለን equals to mass times acceleration ብላችሁ ነው የሚሰሩት። እንደዚህ መስራት ይቻላል። አስተውል፣ በጣም ቀላል ነው። እንዲህ ስታዩት ኮምፕሊኬትድ እንዳይመስላችሁ፣ በጣም ኢዚ ነው ሐሳቡ። ይሄ ወደ ላይ ለመውጣት ግዴታ መጎተት አለበት። አንሰተውስ አንድ ኦብጀክት በኢንክላይን ሰርፌስ ላይ እንደዚህ አስቀምጣችሁ ምንም ካልጎተታችሁት ወደ ላይ ወይ ወደ ታች ይወርዳል ወይ የሆነ ቦታ ላይ ወርዶ ይቆማል ማለት ነው። ስለዚህ ሁለት ፎርሶች ነው የሚኖራችሁ። ከቆመ ወደ ታች የሚጎተተው ፓራሌል ፎርስ አለኝ፣ ወደ ላይ የሚጎተተው ደግሞ ፍሪክሽናል ፎርስ አለ። ይሄ ማለት ነው። ነገር ግን ወደ ላይ እንዲወጣ ግዴታ እኛ መንጎተት አለብን። እኛ ወደ ላይ ስንጎተተው ወደ ታች ሁለት ፎርሶች ይስቡታል። አንደኛው ድራይቪንግ ፎርስ ፓራሌል ፎርስ ብለን ያለነው፣ ሁለተኛው ደግሞ እኛ ወደ ላይ የምንጎተተው ከሆነ ፍሪክሽን ሁሌ ከእንቅስቃሴ በተቃራኒ ሳይድ ነው ወደ ታች ይጎትቷል። ፍሪክሽናል ፎርስ ማለት ነው። ሰው ይሄን ይመስላል ማለት ነው። ሰው ይሄን ይመስላል። ጥያቄዎችን ብዙ ጥያቄዎችን ስሩ። ሞር ግልጽ ካልሆነ በቀጣይ ቪዲዮ ላይ ሞር ጥያቄዎችን እንድሰራላችሁ ኮሜንት ላይ ጻፉልኝ። ኤክሰርሳይዝ ሞር መስራት እችላለሁ፣ ኤግዛምፕል ሞር እንድሰራላችሁ መጠየቅ ትችላላችሁ። ጥያቄዎችን እናንተን በደንብ መስራት አለባችሁ፣ እንዳትረሱ። ሶ ፍሪክሽናል ፎርስ እንደምታውቁት ኢት ሃዝ ቦዝ አድቫንቴጅ ኤንድ ዲስአድቫንቴጅ አለ። አድቫንቴጅም አለው ዲስአድቫንቴጅም አለው። አድቫንቴጆቹ በጣም ብዙ ናቸው፣ ብዙ ጥቅሞች አሉት። ከጥቅሞቹ አንደኛው ዩዝ ቱ ራይቲንግ፣ ለመጻፍ አሁን ለመጻፍ ስንጽፍ ምንጽፈው ፍሪክሽን ስላለ ነው። በማርከሩና በቦርዱ መካከል ፍሪክሽን አለ። አለሰተወይስ ያዳልጥና ቀጥ ዝም ብለን ላይን ብቻ ነበር ምንጽፈው፣ መጻፍ አያስችለንም። ሶ ለመጻፍ for writing purpose we need to have frictional force. ሁለተኛው ደግሞ for walking, ለመንቀሳቀስ ለምሳሌ ጫማችሁ እንደዚህ ሁለት እግራችሁ እንዲህ ነው ስትንቀሳቀሱ እንዲህ ነው። so ጫማችሁና መሬቱ በጫማችሁና በመሬቱ መካከል frictional force ባይኖር ኖሮ እንዲያደልጣችሁ ነበር። ስለዚህ friction ስላለ በቀላሉ easily walk ማድረግ እንችላለን። ምክንያቱም ጫማችንና መሬቱ መካከል ያለው friction አንቆ ስለሚይዘው አንሸራትተንም እንቅስቃሴ ኦፖ ስለሚያደርግ አንቆ ይዘልናል። በቀላሉ ጫማችንን እያነሳን መጓዝ እንችላለን። so it used for walking ያገለግላል። እንዲሁም to produce useful heat energy ለመፍጠር አሁን ብርድ ሲሰማን እንዲህ እጃችንን እንፈትጓለን። ይሄ ፍሪክሽን ሙቀት ይፈጥራል ማለት ነው። ይሄ ጥቅሙ ነው። እንዲሁም በተጨማሪ to make a fire in matches like normally እንጨት እናቀጣጠል ክርቢቶች ላይ ምናምን ነገር የእንጨቱን የክርቢቱን እንጨት አውጥተን በቀፎ ላይ እንዲህ ነው የምንፈትገው። እንዲህ ስንፈትገው እሳት ይነሳል። ሶ ይሄ እሳት የተነሳው በፍሪክሽን ምክንያት ነው ማለት ነው። ሶ እነዚህ ጥቅሞች ናቸው። የፍሪክሽን ጥቅሞች እነዚህና የመሳሰሉትን መጥቀስ ትችላላችሁ። ኦልሞስት ያለ ፍሪክሽን ምንም ነገር ላይፍ መኖር ይከብዳል። ምክንያቱም ምግባችንን ለማዘጋጀት መንቀሳቀስ መራመድ አለብን። so እንድንራመድ ፍሪክሽን ያስፈልጋል። አሁን በረዱ ላይ መራመድ ቢከብደው በጣም ፍሪክሽን አነስተኛ ስለሆነ በጣም ስሙዝ ስለሆነ መራመድ ይከብዳል። እዛ አካባቢ ሰርቫይቭ ማድረግ በኖርማል ጫማ መጓዝ ይከብዳል። so ይሄን አስተውሉ። እነዚህ ጥቅሞች ናቸው። መኪና አስፋልት ላይ ለመጓዝ ፍሪክሽን ይፈልጋል። ፍሪክሽን ባይኖር ለምሳሌ ላይክ ጭቃ ውስጥ መኪና ስታክ ሲያደርግ ጎማው ጭቃ ውስጥ ስታክ በሚያደርግበት ጊዜ ካያችሁ ልብ ብላችሁ ለመውጣት ሲሞክር ይሽከረከራል ጎማው። በዛ ላይ ግን መጓዝ አይችልም ወደፊት ይሽከረከረ ሮል ያደርጋል። ምክንያቱም because of internal energy ሮል ያደርጋል። ነገር ግን ወደፊት መውጣት አይችልም፣ ስታክ ያደርጋል። ይሄም ያደረገበት ምክንያት ምንድነው? ጭቃ ሲሆን ለስላሳ ይሆናል አፈሩ። less frictional force ነው ያለው። less friction አለ ማለት እዛ ቦታ ላይ መጓዝ አይችልም፣ ስታክ ያደርጋል። so እንደዚህ አይነት happen ነው የሚያደርገው። friction ባይኖር ኖሮ ጎማዎች የመኪና ጎማዎች ይሽከረከራሉ፣ ወደፊትም ወደኋላም አይጓዙም ማለት ነው። ስለዚህ ለእንቅስቃሴ ለማንኛውም እንቅስቃሴ friction ያስፈልጋል፣ እንዳትረሱ። እንዲሁም ሌላኛው ደግሞ ሌላኛው ሳይድ ስናይ ዲስአድቫንቴጁን ነው የምናየው። ዲስአድቫንቴጅ ብዙ አለው። አንደኛው ዲስአድቫንቴጅ ምንድነው? ኢት ዌስት ዩስፉል ኢነርጂ፣ ዩስፉል ኢነርጂ ዌስት ያደርጋል። ለምሳሌ ይህን ብሎ ወደ ላይ በቀላሉ ለመጎተት ምንችለው፣ ግን ፍሪክሽን ወደ ታች ስለሚቃወሙ ያዳክመናል፣ ኢነርጂያችን ዌስት እንድናደርግ ያደርገናል። ስለዚህ ይሄ የፍሪክሽን ዲስአድቫንቴጅ ነው። ቢኮዝ ኢት ኦፖዝ ዘ ሞሽን ኦፍ አ ቦዲ ብለናል። እንዲሁም ምን ብለናል? መኪናዎች ላይ የተለያዩ ማሽነሪዎች ላይ ኢት ዌስት ኢነርጂ ኤንድ ኢት ሜክ ደም ቱ ዩዝ ሞር ፊውል፣ ነዳጅን ብዙ ኮንሱም እንዲያደርጉ ያደርጋቸዋል። አሁን መኪኖቹ ማሽኖች ውስጥ ይሄ ድምፅ እንዲፈጠር አላስፈላጊ የሆነ ኖይዝ እንዲፈጠር ያደርጋል። የሚጮሁ ማሽኖች በፍሪክሽን ምክንያት ነው፣ እርስ በርሳቸው ሲፋተጉ ነው። ሶ ይሄ ፍሪክሽን ላይ በፍሪክሽን ምክንያት ሳውንድ ተፈጠረ ማለት
የተወሰነውን እዛ ጋር ያለውን የፊውል ኢነርጂ ወይም የነዳጁን ኢነርጂ ወደ ሳውንድ ኢነርጂ እንዲቀየር ያደርጋው ነው። ስለዚህ ፊውልን ኮንሱም እንዲያደርግ ብዙ ኮንሱም እንዲያደርጉ ማሽኖች ያደርጋቸዋል ይሄ ፍሪክሽናል ፎርስ ማለት ነው። ይሄ ዲስአድቫንቴጅ ነው። እንዲሁም አላስፈላጊ የሆነ ሰደድ እሳት እንዲነሳ ያደርጋል። አንዳንድ ይሄ ሞስት ፕሮባብሊ የምናየው ጫካ ላይ ላይክ በጋ ሲሆን ዛፎች ይደርቃሉ። ስለዚህ ንፋስ እንደዚህ ሲያፋትጋቸው እሳት ይፈጠራል። ይሄ ሰደድ እሳት እንዲነሳ የሚያደርገው ይሄ አንድ የፍሪክሽን ዲስአድቫንቴጅ ነው። አንዳንድ ማሽኖች በራሳቸው ጊዜ ይግልና ይነዳሉ። ይሄ የሚሆነው በፍሪክሽን ምክንያት ነው። ይሄ እንደ ዲስአድቫንቴጅ ይነሳል። እንዲሁም ሌላ ደግሞ ብናይ ዲስአድቫንቴጁን ኢትስ ዌር አውት ፓርት ኦፍ ዘ ቦዲ የእቃዎችን ፓርታቸው እንዲበላ ያደርጋል። ለምሳሌ ጫማችን ሶሉ የሚያልቀው የልብሳችን የሱሪያችን ስፔሻል መቀመጫ አካባቢያችን ብታዩት አዲስ የሆነና ከታክ ተገለገላችሁበት በኋላ ተመሳሳይ ሆኖ በጣም ይለሰልሳል። ይሄ የሚሆነው ምንድነው? ፍሪክሽናል ፎርስ እየበላው ፓርቱ እየተበላ እንዲያልቅ ያደርጋል። ጫማ እንዲያልቅ የሚያደርገው የመኪና ጎማ እንዲያልቅ የሚያደርገው ይሄ የፍሪክሽን ኢፌክት ነው ማለት ነው። ሶ ይሄ ዲስአድቫንቴጅ ነው። ሶ ፍሪክሽን አድቫንቴጅም ዲስአድቫንቴጅም አለው። ሶ ዲስአድቫንቴጁን ለመቀነስ እንዴት ፍሪክሽን ሪዲዩስ መደረግ ይችላል? ሃው ካን ዩ ሪዱስ ፍሪክሽናል ፎርስ ብለን ብናይ ሶስት ሜቶዶች አሉ። አንደኛው ሜቶድ ፖሊሽንግ ነው። ፖሊሽንግ ማለት ሪሙቪንግ ዘ ራፍነስ ኦፍ ዘ ሰርፌስ ማለት ነው። ራፍነስ ወይም በምሱን ይሄ አበጣ ጎርባጣውን እንደዚህ አበጣ ጎርባጣውን እንዲያጠፋ ማለስለስ እንትን ማድረግ ላይክ የብርጭቆ ወረቀት ለምሳሌ ግድግዳ ላይ ቀለም ሲቀባ የብርጭቆ ወረቀት ይለሰልሳል፣ በብርጭቆ ወረቀት ይታሻል። ይሄ የሚሆነው ምንድነው? ራፍነስ ወይም በምቡን ለመቀነስ ነው። ስለዚህ ለማለስለስ ፖሊሽንግ ሜቶድን መጠቀም እንችላለን። አንደኛው ለሰለሰ ማለት ራፍነስ ቀነሰ፣ ስሙዝ ሆነ ማለት ነው። ስሙዝ ሲሆን ፍሪክሽናል ፎርስ ይቀነሳል ኦብቪየስሊ። ደን ሁለተኛው ደግሞ ሜቶድ ምንድነው? ሉብሪኬቲንግ ማለት ይችላል ወይ ሉብሪኬሽን ማለት ይችላል። ሉብሪኬቲንግ ማለት ምንድነው? ላይክ ኦይሊንግ ግሬዚንግ የሚመሳሰል ላይክ ዘይት መቀባት፣ ይሄ ለስላሳ የሚያደርጉ ፈሳሾችን መጠቀም። ለምሳሌ ቁልፍ፣ አንዳንዴ የበር ቁልፍ አልከፈት አልዘጋ ይላል ሲዝግ ውስጡ። ይሄ ምን ማለት ነው? ውስጡ ዛገ ማለት ራፍነስ ጨመረ ማለት ነው። ሻካራ ሆነ ሰርፌሱ። ሻካራ ሲሆን ሞር ፍሪክሽን አለ። ሶ ቁልፉ መዞር መንቀሳቀስ አይችልም። ሞር ፍሪክሽን ስላለ ሬዚስት ያደርገዋል፣ እንዳይዞር ይቃወመዋል። ስለዚህ ምን እንጠቀማለን? የተለያዩ ዘይት እንጠቀምና ያን ሰርፌስ ለስላሳ እናደርገዋለን። ምን ማለት ነው? ፖሊሽንግ ሉብሪኬሽን ስንጠቀም ለስላሳ የሆነ ሰርፌስ ላይ ዘይት ነገር ስጨምሩበት ይሄን ራፍነሱን ወይም ይሄ በምሱ እንዲቀንስ ይሄ ዘይቱ ይሞላዋል። ሲሞላ ሰርፌሱ ሪሌቲቭሊ ምን እንዲሆን ያደርገዋል? ስሙዝ እንዲሆን ያደርገዋል። ስሙዝ ሲሆን በቀላሉ እርስ በርስ አይተናነቁም፣ አንዱ አንዱን አይቆልፈውም። ስለዚህ በቀላሉ ሙቭ ማድረግ ይችላል። ሶ በዚህ አይነት ሜቶድ ፍሪክሽን መቀነስ ይቻላል። የመጨረሻው ሮሊንግ ኢንስቴድ ኦፍ ስላይዲንግ። ሮሊንግ ኢንስቴድ ኦፍ ስላይዲንግ ስላይድ ከማድረግ ሮል ማድረግ። ይህ ማለት ምን ማለት መሰላችሁ? ይህን ደብተር ለምሳሌ እዚህ ጋር እንደዚህ እየገፋው ከመወስድ እንዲህ መውሰድ ይቀለኛል። እንዲህ እየገለበጣችሁ ከባድ እቃዎችን እንዲህ እየገለበጥን መውሰድ ይቀላል። ምክንያቱም ለምንድን ነው እንዴት ይቀንሳል ብላችሁ ካላችሁ ይሄ ሜተድ ላይክ ፍሪክሽናል ፎርስ ምንድን ነው ብለናል? ኮንታክት ፎርስ ነው። ኮንታክት ፎርስ ስለሆነ እየገፋችሁ ስላይድ እያደረጋችሁ ስትሄዱ በደብተሩና በእቃውና በመሬቱ መካከል ያለው ኮንታክት ሀይ ነው። ሀይ ኮንታክት አለ ማለት ሀይ ፍሪክሽናል ፎርስ ይኖራል። ነገር ግን ልክ እንዲህ እየገለበጥ ነው ስንወስደው ኮንታክቱ እየቀነሰ ይመጣል። ስትገፉት እያንዳንዱ ቦታ ላይ እየተፋተገ ነው የሚለው ኮንታክት አለ። ስንገለብጠው ግን ኮንታክቱን እንቀንሳለን። ስለዚህ በዚህ አይነት ሚንስ ፍሪክሽንን ሪዲዩስ ማድረግ ይቻላል ማለት ነው። ሰው ይህን ይመስላል። ያልገባችሁ ጥያቄ ካለ ኮሜንት ላይ መጠየቅ ትችላላችሁ። በቀጣይ ቪዲዮ ኒውተን ሰርክል ኦፍ ሞሽን ስለሞመንተም አቀርብላችኋለሁ። ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ ማድረጋችሁን እንዳትረሱ። ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ። ለጓደኞቻችሁ ሼር አድርጉ። ይህን ይመስል ነበረ። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።